ወንድሞች እህቶች ሁላችንም በጌታ በኢየሱስ ስም ሰላም እላችኋለሁ። ጌታ ኢየሱስ ይመስገን። በዓለም ዙሪያ ያላችሁ በተለያየ ሀገር ያላችሁ ወንድሞችና እህቶች ከሁሉ አስቀድሜ በታላቁ ስሙ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ጌታ ኢየሱስ ይመስገን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ ሆኖ በዚህ በቅርብ ጊዜያቶች በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ስሰጣቸው በነበሩ ትምህርቶች ላይ ለተነሱ ጥያቄዎች ምላሽ እየሰጠው ነበር። እንግዲህ ባለፉት ጊዜያቶች ለሁለቱ ጥያቄዎች ምላሽ መስጠቴ ይታወሳል። ሌላው ግን ለብቻው መመለስ ያለበት አንድ ጥያቄ ብዬ የተውኩት ነበር። ያንን በእንግሊዘኛ መልሼው ነበርና እሱን በእንግሊዘኛ የመለስኩትን ዛሬ በአማርኛ ደግሞ እግዚአብሔር እንደፈቀደ መልሱን ለማቅረብ እንግዲህ ኢየሱስ በረዳኝ መጠን እጥራለሁ። ጌታ ኢየሱስ ይመስገን። ትልቁ ነገር እንግዲህ የዛሬው ምላሼ የሚያተኩረው በእውነት እናንተም በአትኩሮት እንድታዩ የምፈልገው በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያትም ትምህርት በህብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር የሚል ቃል ተጽፏል። በዚህ ቃል መሰረት እንጀራንም መቁረስ የሚለው ነገር የጌታ ራት ነው እያልኩ ሳስተምር ቆይቻለሁ። በተለያዩ ማስረጃዎች መጽሐፍ ቅዱሳዊ ማስረጃዎችን እያቀረብኩ በዛ ላይ የተጠቀሰው እንጀራውንም በመቁረስ የሚለው ቃል የጌታ ራት መካፈል ነው ብዬ በአጽንኦት አስተምሬያለሁ። በዚህ ላይ በአንድ ወንድሜ ጌታ ኢየሱስ ይመስገን የጌታ ራት አይደለም ይሄ ዝም ብሎ ምግብ ነው እንጂ እኛ የምንካፈለው የጌታ ራት ሳይሆን ሰው ዝም ብሎ በህብረት ውስጥ የሚበላው ምግብ ነው የሚል እንግዲህ ጥያቄ ቀርቧል የሚል አይደለም የሚል አባባል ቀርቧል ማለት ነው። ስለዚህ በዚህ ምክንያት ዛሬ እንደ እግዚአብሔር ፈቃድ የጌታ ራት ከተደነገገበት ሰዓት ጀምሮ በአጠቃላይ መሰረታዊውን ፋውንዴሽኑን እንድናይ ፈልጋለሁ። የት ጋር ነው የተጀመረው ከሚለው ተነስተን ማለት ነው። እንግዲህ የጌታን ራት ለደቀ መዛሙርቱ የሰጠው ጌታችን ኢየሱስ ክርስቶስ ነው እና ይሄንን ደግሞ የሰጠው በአራቱ ወንጌል ውስጥ ነው። በተለይ ግን ዛሬ ከአራቱ ወንጌላት በሶስቱ ወንጌላት ውስጥ ያለውን በጣም አትኩሬበት ለማየት ሞክራለሁ። የማርቆስ ወንጌል፣ የሉቃስ ወንጌል፣ የማቴዎስ ወንጌል ውስጥ የተጻፉትን ነገሮች እናይና ከዛ እግዚአብሔር እንደሚያስተምረን ጥያቄዎቹን ለመመለስ እጥራለሁ። ጌታ ኢየሱስ ይመስገን። እንግዲህ በዚህ በማርቆስ ወንጌል ምዕራፍ 14 ከቁጥር 10 ጀምሬ ባነበው ደስ ይለኛል። ከ12ቱም አንዱ ያስቆሮጡ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ።
ሲሰሙም ደስ አላቸው። ብዙ ብር የሚሰጡት ዘንድ ተስፋ ሰጡት። በሚመች ጊዜም እንዴት አድርጎ አሳልፎ እንዲሰጠው ይፈልግ ነበር ይላል። እዚህ የመጽሐፍ ቅዱስ ክፍል ላይ ይሁዳ ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት በስውር በምስጢር ከካህናት አለቆች ጋር የሚያደርገውን ስምምነት ወይም የሚያደርገውን ሴራ ነው የምናየው። ኢየሱስ ያውቀዋል፣ ግን እሱ በሱ ቤት ኢየሱስ የሚያውቀው አልመሰለውም፣ ስራው የሚታወቅ አልመሰለውም። ግን ከጀርባ ሌላ ነገር እየሰራ ግን ከኢየሱስ ክርስቶስ ጋር ከሐዋርያት እንደ አንዱ ሆኖ ይመላለስ ነበር። የፈሪሳዊ ሕይወት ይመላለስ ነበር። ይህንን በደንብ አትኩራችሁ እንድትረዱልኝ እፈልጋለሁ። እንግዲህ ይሁዳ ይህም ብቻ አይደለም፣ ሌላም የመጽሐፍ ቅዱስ ክፍል ላይ ገንዘብ ያሽ ስለነበር ከሚይዘው ገንዘብ ይሰርቅ እንደነበር፣ ከሚይዘው ገንዘብ ለግል ጥቅሙ ይወስድ እንደነበር፣ ሌባ እንደነበር የሚታወቃል። እግዚአብሔር ይመስገን። እንግዲህ በአጠቃላይ ይሁዳ ማለት ሌብነትን የያዘ ከሃዲነትን የያዘ እነዚህን ሁለት ነገሮች በሕይወቱ ይዞ እያለ ግን ወደ ኢየሱስ ክርስቶስ ግን ሲመጣ እንደ ማንኛውም ሐዋርያት፣ እንደ ሌሎቹ ደቀ መዛሙርት፣ እንደ ሌሎች እንደ ተጠሩት ሐዋርያት ሁሉ ለመሆን እየጣረ ለመምሰል እየጣረ ላይ ላዩን በሰው ፊት መልካምና ጥሩ ሰው ሆኖ ለመታየት ይጥር የነበረ የፈሪሳዊ ሕይወት የሚኖር የአስመሳይነት ሕይወት የሚኖር ሰው ነው የነበረው። በጣም ይህን አትኩራችሁ እንድትረዱልኝ እፈልጋለሁ። ለምን? ወደኋላ የምንመጣበት ነገር ስላለ ማለት ነው። ከዛ ቁጥር 12 ላይ ጀምሮ ብንቀጥለው ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ አሉት። ከደቀ መዛሙርቱም ሁለት ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ይገናኛቸዋል፣ ተከተሉት። የሚገባበትንም የቤቱን ጌታ መምህሩ ከደቀ መዛሙርቴ ጋር ፋሲካን የሚበላበት እንግዳ ቤት ወዴት ነው ይላል በሉት። እርሱም በደርብ ላይ ያለውን የተሰናዳና የተነጠፈ ታላቅ አዳራሽ ያሳያቸዋል፣ በዚያ ማሰናዱልን። ደቀ መዛሙርቱም ወጡ፣ ወደ ከተማውም ሄደው እንዳላቸው አገኙ፣ ፋሲካን ማሰናዱ ይላል። እንግዲህ እዚህ ላይ ልክ ይሁዳ ሕይወቱን አይተናል፣ የይሁዳን መስመር አይተናል። ጌታ ኢየሱስ ክርስቶስ ፋሲካ የሚታረድበት የቂጣ በዓል የሚባል በደረሰ ጊዜ ደቀ መዛሙርቱን ፋሲካን ያዘጋጁ ዘንድ ወደ አንድ የተወሰነ ሰው ቤት ሄደው የእንግዳ መቀበያ ክፍል ተቀብለው ፋሲካን ያዘጋጁ ዘንድ ፋሲካን አብሯቸው ይበላ ዘንድ ደቀ መዛሙርቱን ላካቸው። ሁለቱን ደቀ መዛሙርት ላካቸው። እነዚህም ሁለቱ ደቀ መዛሙርት ሄደው ልክ ጌታ ኢየሱስ እንዳላቸው ቤት ቦታውንም አገኙ፣ ፋሲካውንም አሰናዱ። እግዚአብሔር ይመስገን። እንግዲህ ይህን ነው የምናገኘው። ፋሲካ አሰናዱልን አለ፣ ሄዱ፣ ፋሲካውን አዘጋጁ፣ ፋሲካው ተሰናዳ። ለማንኛውም ማለት ነው እንደ ብሉይ ኪዳን ስርዓት ወይንም እንደተሰጣቸው የፋሲካ አከባበር በብሉይ ኪዳኑ ስርዓት ተዘጋጀ። ከዛ ቁጥር 17 ላይ ምን ይላል? በመሸ ጊዜ ከአስራ ሁለቱ ጋር መጣ ይላል ጌታ ኢየሱስ። ተቀምጠውም ሲበሉ ምንድን ነው የሚበሉት? ፋሲካን ነው የሚበሉት። የፋሲካው በግ ታርዷል። ፋሲካው ተሰናድቷል። ሁሉ ነገር ተዘጋጅቷል። አሁን በምሽት ላይ ወደዛ ፋሲካ ወደ ተዘጋጀ ቦታ መጥቶ
ከአስራ ሁለቱ ደቀ መዛሙርት ጋር በማዕድ ተቀምጠው ጌታ ኢየሱስ ክርስቶስ ፋሲካን እየበሉ ነው ያሉት። ተቀምጠውም ሲበሉ ኢየሱስ እውነት እውነት እላችኋለሁ ከእናንተ አንዱ እርሱም ከእኔ ጋር የሚበላው አሳልፎ ይሰጠኛል አለ። እነርሱም ያዝኑ፣ ያንዳንዳቸውም እኔ ይሆንን ይሉ ጀመር። እርሱም መልሶ ከአስራ ሁለቱ አንዱ ከእኔ ጋር ወደ ወጪቱ እጁን የሚያጠልቀው ነው፣ የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል፣ ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዛ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አላቸው ይላል። እንግዲህ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከአስራ ሁለቱ ሐዋርያት ጋር ይሁዳንም ጨምሮ ፋሲካን ለመብላት በማዕድ ተቀምጦ እየበሉ እያሉ ፋሲካ እየበሉ እያሉ ምግብ እየበሉ እያሉ ማዕድ እየበሉ እያሉ በማዕድ ተቀምጠው ምግብ እየበሉ እያሉ የይሁዳን ጉዳይ አመጣው። ለምንድን ነው የይሁዳን ጉዳይ ያመጣው ብንል፣ ቀጥታ ለይሁዳ አንተን የምትክደው ማለት ሲችል፣ ቀጥታ ለይሁዳ የምትክደኝ አንተ ነው ስል፣ ወይንም ደግሞ ለሌሎች ሐዋርያት የሚክደኝ ይሄ ነው ማለት ሲችል፣ ግን እሱ አላደረገም እንደሱ። ከእናንተ አንዱ ይክደኛል አላቸው፣ ከእናንተ አንዱ አሳልፎ ይሰጠኛል አላቸው። በዚህን ጊዜ እያንዳንዱ ወደ ውስጡ እየተመለከተ ራሱን እየመረመረ ጌታ ሆይ እኔ ይሆንን ማለት ጀመሩ። በትልቅ አዘን ማለት ጀመሩ። ጌታ ኢየሱስ ይመስገን። አስራ አንዱ ሐዋርያት አንድ በአንድ እኔ ይሆንን ጌታ ሆይ እያሉ ወደ ኢየሱስ ክርስቶስ እየመጡ በእውነት ራሳቸውን ይመረምሩ ነበር። በእውነት ይሁዳ ግን የሚያደርገውን እያወቀ የማደርገው ነገር እንኳን ታውቆብኛል ሳይል፣ በስውር የማደርገውን እንዴት ሊያውቅ ቻለ እንኳን ሳይል፣ ይሄ አይምሮ እንኳን ሳይመጣለት፣ ሰው እኮ በግሉ የሚያደርገው ነገር በግልጽ እንኳን በአደባባይ ሲወጣ እንኳን እኮ እግዚአብሔር አውቆብኛል እግዚአብሔር ገልጦብኛል ብሎ መለስ ይላል ወደ ንስሐ። ጌታ ኢየሱስ ይመስገን። ይሁዳ ግን ልክ እንደ ሌሎቹ የሚያደርገውን እንዳለ ይዞ የሚሰራውን እንዳለ ይዞ ግን ልክ እንደ ሌሎቹ ያዘነ መስሎ የተከዘ መስሎ ጌታ ሆይ እኔ ይሆንን አለው። ከሌሎ ጋር ተመሳሰሉ። እዚህ ጋር ግን ማወቅ የምንፈልገው ይሁዳ ከልቡ አልነበረም፣ ሌሎቹ ግን ከልባቸው ነበር የሚሉት የነበረው። ጌታ ኢየሱስ ይመስገን። ይሁዳ እያስመሰለ ነው። ይሁዳ አስመሳይ ነው የነበረው፣ ሌሎቹ ግን ከልባቸው ነበር። ጌታ ኢየሱስ ይክበር። እኔ ይሆንን ትልቁ ነገር እንግዲህ አሁን ለማወቅ የፈለግኩት ቁጥር 22 ላይ መጥቼ አነብላችሁና ለማለት የፈለግኩትን ነጥብ ጋር አመጣለሁ። ሲበሉም ይላል፣ አሁንም እግዚአብሔር ይመስገን ስቲል እየበሉ ነው ያሉት፣ ራሳቸውን እየመረመሩ እየበሉ ነው ያሉት። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው፣ እውነት እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ደግሞ አልጠጣውም አላቸው ይላል። እግዚአብሔር ይመስገን። ስለዚህ አሁን የይሁዳ ሁኔታ እናያለን። ፋሲካ ተዘጋጀ። ፋሲካ እየበሉ ነው ያሉት ቁጭ ብለው
በማድ ተቀምጠው ፋሲካ እየበሉ ያሉ ምግብ እየበሉ ያሉ በህብረት ተሰብስበው በጋራ ተሰብስበው ምግብ እየበሉ ማዕድ እየቆረሱ እያሉ በምግብ መሃል እየበሉ ያሉ በዛ ቅርበት ውስጥ በዛ በአንድ ማዕድ ዙራ ተሰብስበው እየበሉ ባሉበት ቅርበት ውስጥ ኢየሱስ ክርስቶስ ሁሉም ራሳቸውን የሚመረምሩበት አንድ ነገር ሰጣቸው። እሱም የይሁዳ ህይወት ከናንተ አንዱ ይክደኛል ከናንተ አንዱ አሳልፎ ይሰጠኛል አለ። ስለዚህ አሁን ይሄ ንግግር ከ12ቱ ማንም ሊሆን ስለሚችል ማንም ካዲ ሊሆን ስለሚችል ማንም አሳልፎ ሊሰጥ ይችል ይሆናል የሚል አስይሳቤ ስለሚፈጥር እያንዳንዳቸው አዝነው ይላል። እጅግ አዝነው በጣም እጅግ አዝነው እኔ ይሆንን ጌታ ሆይ እኔ ይሆንን ኢየሱስ ሆይ ይያሉ መምህር ሆይ እኔ ይሆንን ይያሉ ወደ ኢየሱስ ክርስቶስ ይመጡ ንስሐ ይገቡ ነበር ይሰሰቱ ነበር ያዝኑ ነበር። ይሁዳ ግን ሌብነቱንም እንደጠበቀ ካህድነቱንም እንደጠበቀ ህይወቱንም እንደጠበቀ ጌታ ኢየሱስ ክርስቶስ ይመስገን ምንም ነገር የንስሐ ነገር ሳይመጣለት ፍንክችም ሳይል አስመስሎ ሌሎች የሚያደርጉትን ሁሉ እያደረገ ይቀርብ ነበር። ጌታ ኢየሱስ ክርስቶስ ግን ሊፈውሶ ፈልገው ነበር። ጌታ ኢየሱስ ክርስቶስ ግን ይሁዳ ከዛ መርዝ እንዲፈወስ ጌታ ኢየሱስ ይመስል ምክንያቱም ቀጥሎ የጌታ ራት ልሰጣቸው ስለሆነ ቀጥሎ ስጋውና ደሙን ልሰጣቸው ስለሆነ ቀጥሎ ስጋውና ደሙን ሊያቀብላቸው ስለሆነ ከዛ ቀድሞ ራሳቸውን እንዲመረምሩ ነው ፈለገው ኢየሱስ። ስለዚህ አንድ በጣም ትልቅ ነገር የማሰምርላችሁ እዚህ ጋር የጌታ ራት ከመቀበል በፊት ወይንም ወደ ኢየሱስ ክርስቶስ ስጋና ደም ከመቅረብ በፊት እጅግ አጥብቀን ራሳችን መርምረን በንስሐ መቅረብ እንደሚገባ መጽሐፍ ቅዱስ ይነግራል። ኢየሱስ ክርስቶስ ጾም ጸሎት አይደለም የጠየቀው። ኢየሱስ ክርስቶስ እንዲጾሙ እንዲጸልዩ አይደለም የነገራቸው። ኢየሱስ ክርስቶስ ሌላ ነገር አይደለም የነገራቸው። እንዲመረምሩ፣ ራሳቸውን እንዲፈትሹ፣ ንስሐ እንዲገቡ፣ በንስሐ እንዲመለሱ፣ ውስጣቸውን እንዲያጠሩ እግዚአብሔር ይመስገን ያንን ነበር የፈለገው። ይሁዳ አልተጠቀመበትም። ስላልተጠቀመበት ከልብ ንስሐ የገቡት 12ቱ 11ዱ ይቅርታ ከልብ ንስሐ የገቡት 11ዱ ሲጠቀሙበት ከኢየሱስ ጋር ሲጣበቁ ከኢየሱስ ጋር የበለጠ ሲቀራረቡና ኃይል ሲሆናቸው የጌታ ራት ይሁዳን ግን አሽቀንጥሮ ጥሎታል። እግዚአብሔር የተመሰገነ። ስለዚህ ከዚህ በፊት ያስተማርኩት ምንድነው? ወደ ጌታ ራት ዝም ብሎ ተልከስክሶ መቅረብ ስለማይቻል የግድ ሰው ወይንሳ ይገባል ወይንሳ ገብቶ ስጋውን በልቶ ደሙን ጠጥቶ ይባረካል ወይ ህይወት ያገኛል ወይንም ደግሞ ከነ ኃጢያቱ ቀርቦ ከነ ኮተቱ ቀርቦ ይበላና ይፈረድበታል አልያም ደግሞ ይታቀባል አለመቅረብ ምርጫ ውስጥ ይገባል። በኃጢአት ቀርቦ መብላትና ፍርድ ውስጥ መግባቱም አማራጭ አይደለም። ጥሩ ነገር አይደለም። መሞትም ይመጣል። አለመቅረብ መፍትሄ አይደለም። ምክንያቱም ከኃጢአት የልሰንብት ግን ወደ ጌታ ራት አልቅረብ ማለት ስለሆነ ይሄ አማራጭ አይሆንም። መልካሙና ጥሩ አማራጩ ግን ወደ ኢየሱስ ክርስቶስ ስጋና ደም ቀርቦ ራስን መርምሮ መቅረቡና ራስን ፈትሾ መቅረቡና ህይወት ማግኘቱ ነው አማራጭ የሚሆነው። እግዚአብሔር ይመስገን። ስለዚህ እንዲመረምሩ አረጋቸው። ከዛ በኋላ የጌታ ራስ ሰጣቸው። ሲበሉ ይላል ምግብ እየበሉ ያሉ ፋሲካውን እየበሉ ያሉ የፋሲካውን ምግብ እየበሉ ያሉ እንጀራን አንስቶ ቆረሰና ይሄ ስጋዬ ነው አላቸው።
ይሄ ስጋይ ነው። ጽዋውንም አንስቶ ባረከና ይሄ በአዲስ ኪዳን የሚሆን ደሜ ነው፣ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ነው አላቸው። እግዚአብሔር ይመስገን። ስለዚህ ፋሲካው አይደለም ስጋውና ደሙ የነበረው፣ ፋሲካው ምግብ ነው የነበረው። ፋሲካው የሚበላ ምግብ ነው የነበረው። ፋሲካውን ዝም ብሎ እንደ ምግብ ይበሉት ነበር። እንደ ብሉይ ኪዳኑ ስርዓት አዘጋጅቷል። ኦፍ ኮርስ ግን እንደ ምግብ እሱን ቁጭ ብሎ እየበሉ እያሉ፣ እዚህ ጋር ግን የሰጣቸው ይሄ ስጋዬ ነው ይሄ ደሜ ነው ብሎ የሰጣቸው ግን የተለየ ነው። እግዚአብሔር ይመስገን። አሁን በደንብ ላሰብርላችሁ የፈለግኩት በደንብ እንደው አጥብቃችሁ እንድትከታተሉኝ የፈለግኩት ኢየሱስ ክርስቶስ ለአስራ ሁለቱ ደቀ መዛሙርት ስጋውና ደሙን ሲያቀብል፣ ስጋውና ደሙን ሲሰጣቸው፣ ለመጀመሪያ ጊዜ ስጋውና ደሙን ሰጥቷቸው ሲጀምር፣ ለመጀመሪያ ጊዜ ሲጀምር ምግቡ ለብቻው ነው። የፋሲካው ምግብ የሚበላው ምግብ የሚበላው ማዕድ ለብቻው ነው። የጌታ ራት ለብቻው ነው። የሚበላው ምግብ የህብረት አካል ነው። የሚበላው ምግብ የመሰብሰብ አካል ነው። ምግብ ላይ ነው የሚሰበሰቡት። ገበታ ላይ ነው የተሰበሰቡት። ፋሲካ ላይ ነው የተሰበሰቡት። ጌታ ኢየሱስ ይመስገን። በዛ ግን ፋሲካ ለመብላት ወይንም ምግብ ለመብላት በተሰበሰቡበት ሁኔታ ስጋውና ደሙን አቀበላቸው ይላል። ሲበሉ ሳሉ ሲበሉ እያሉ እየበሉ እያሉ ምግብ እየበሉ እያሉ ስጋዬ ነው አላቸው፣ ደሜ ነው አላቸው። አንድ ትልቅ ነገር አስምራችሁልኝ እንድትሄዱ የምፈልገው ከዚህ ጋር ሰው ወደ ኢየሱስ ክርስቶስ ስጋና ደም ከመቅረቡ በፊት ራስን መርምሮ ንስሐ የመግባት ግዴታ። ይሄ ነው እግዚአብሔር ኢየሱስ የመሰረተው። ሁለተኛ ሲበሉ የነበረው ምግብና በህብረት ውስጥ ሲበሉ የነበረው ምግብና ያቀበላቸው የጌታ ራት ያቀበላቸው ስጋውና ደሙ ሁለት የተለያዩ ነገሮች ናቸው። ነገር ግን በዛው በማዕድ ነበር። በአንድ ስብሰባ፣ በአንድ ህብረት፣ በአንድ መሰብሰብ፣ በዛች ምሽት በነበረችው መሰብሰብ ምግብ እየበሉ ነበር። የጌታ ራት ተካፍሏል። ከዛ ሁለት የተለያዩ ነገሮች ናቸው። የጌታ ራትና ምግብ አይደባለቅም፣ አንድ አይደለም። ሲበሉ ሳሉ የሚለው ምግቡን ነው የሚያወራው፣ ያቀበላቸው ደግሞ ስጋውና ደሙን ነው የሚያወራው። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለት የተለያዩ ነገሮች በአንድ ሴቲንግ በአንድ ማዕድ ላይ እንደቀረበ እንድታውቁ ስለምፈልግ፣ ተሰብስቦ አብሮ በመብላት በመቀራረብ በጣም ክሎዝ በመሆን በጣም በመቀራረብ እየበሉ እየተነጋገሩ እያስተማራቸው ባለበት ሴቲንግ እራሳቸውን እንዲመረምሩ አድርጎ ነው ከምግቡ በኋላ ስጋውና ደሙን ያቀበላቸው፣ ከምግቡ በኋላ ስጋውና ደሙን የሰጣቸው። እግዚአብሔር የተመሰገነ ነው። እግዚአብሔር ይመስገን። በሉቃስ ወንጌል ላይ አንድ ቃል አብረን እናነባለን። ተመሳሳይ ነገር ነው የምናገኘው በሉቃስ ወንጌልም ላይ። ስለዚህ የሚበላ ምግብ አለ፣ የፋሲካው ምግብ አለ፣ የሚበሉት የነበረው ፋሲካው ራሱ አለ፣ ማለት በጉ ታርዶ የሚበላው ነገር አለ፣ ስጋውና ደግሞ ደግሞ አለ። በጣም ኮምፕሊትሊ የተለየ ፋሲካው እኮ በግ ነው። የሚታረደው በግ የኢየሱስ ክርስቶስ ጥላ ነው። እዛ አካባቢ ያለው ነገር በሙሉ የእግዚአብሔር ሕዝብ መዳን ጥላ ነው። ልክ እስራኤሎች በጉ ታርዶ የፋሲካው በግ ታርዶ ደሙ በጉበን ላይ ተደርጎ ምልክት ሆኖ ከሞት እንዳዳናቸውና ከዛ እንዳወጣቸው ከሞት እንዳስመለጣቸው ኢየሱስ ክርስቶስም ደሙን አፍሶ
እኛን ከሞት እንደሚያስመልጠን ጥላ ቢሆንም እንኳ በጉ ደግሞ ይበላል የሚበላ ቢሆንም ስጋው የሚበላ ቢሆንም እንኳ ግን በግ ነው እኛ የምናውቀው በግ ነው እኛ በምድር ላይ የምናረባው በግ ነው ከዛ ውስጥ ተመርጦ ነው እንጂ በግ ነው ስለዚህ የሚበላ ምግብ ነው ጥላነት ግን አለው የሚያመለክተው ጥላነት አለው ልክ መና የሚያመለክተው እንዳለው ሁሉ የሚያመለክተው በጥላነት የሚያመለክተው ነገር አለ ያ የሚያመለክተው ነገር የኢየሱስ ክርስቶስ ስጋና ደም መብላትን የበጉ መታረድ የክርስቶስ መሞትን ነው የሚያመለክተው የደሙ በጉበን መቀባት የኢየሱስ ደም እኛን እንደሚታደግ ከሞት እንደሚያድነን ነው የሚያመለክተው ያንን በየዓመቱ እያደረጉ ማረጋቸው ያንን ደጋግሞ ማረጋቸው የዳኑበትን ከሞት ያመለጡበትን እንዲያስቡ የማድረጉ ደግሞ እኛ ደግሞ ኢየሱስ ክርስቶስ እኛን ያዳነበትን የመስቀሉን ነገር እንድናስታውስ እንድናስብ የሚያደርገን ነው የጌታ ራት ደግሞ ጌታ ኢየሱስ ይመስገን ስለዚህ አሁን እዚህ ጋር ኢየሱስ ክርስቶስ ምግቡን እየበሉ ነበር ፋሲካውን እየበሉ ነበር ኦልሬዲ ፋሲካውን እየበሉ ያሉ ምግቡን እየበሉ ያሉ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ባርኮ ቀድሶ የሰጣቸው ኮምፕሊትሊ የተለየ ይሄ ስጋዬ ነው ያለው የተዘጋጀው ፋሲካ አይደለም ይሄ ደሜ ነው ያለው የተዘጋጀው ፋሲካ አይደለም እግዚአብሔር ተመሰገነ ፋሲካውን እየበሉ ያሉ ምግቡን እየበሉ ያሉ ምግቡን እየተመገቡ ያሉ ራሳቸውን እንዲመረምሩ አድርጎ ከመረመሩ በኋላ ራሳቸውን የመፈተሽ እድል ከሰጣቸው በኋላ ወደ ስጋውና ደሙ አቀረባቸው ይሄ ስጋዬ ነው ይሄ ደሜ ነው ብሎ አቀበላቸው ስለዚህ በምግብና በሚበላው ምግብና በጌታ ራት ወይንም በስጋውና ደሙ መካከል ግልጽ የሆነ ልዩነት እንዳለ ያሳይቶ ነው የሰጠው ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ውስጥ የምናገኘው ይሄ ነው በመልእክታት ብንሄድ በሐዋርያት ሥራ ብንሄድ ኋላ የምናገኘው ይሄ ነው ጌታ ኢየሱስ ይመስገን የሉቃስ ወንጌል ምዕራፍ 22 ላይ አንድ ቃል አብረን እናነባለን ጌታ ኢየሱስ ክርስቶስ ይባረክ ከቁጥር 1 ጀምረን አብረን እናነባለን ፋሲካ የሚባለው የቂጣ በዓል ቀረበ የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር ህዝቡን ይፈሩ ነበርና ሰይጣንም ከ12ቱ ቁጥር አንዱ በነበረው ያስቆሮጦ የሚባለው ይሁዳ ገባ ሰይጣን በይሁዳ ልብ ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆች ከመቅደስ አዛዦች ጋር ተነጋገረ ነርሱም ደስ አላቸው ገንዘብም ሊሰጡት ተዋሉ እሽም አለ ህዝብን በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር ይላል ይሁዳ አሁንም ይሁዳ ልክ በማርቆስ ወንጌል ላይ እንዳለው የይሁዳን ክደት ነው የምናየው እዚህም ቦታ ላይ ጌታ ኢየሱስ ይመስገን ከዛ በኋላ ቁጥር 7 ላይ ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ ይላል ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው ይላል አሁን ቀደም ሁለት ደቀ መዛሙርት ናቸው የተላኩት ሁለት ሐዋርያት ናቸው የተላኩት ያልነው ጴጥሮስና ዮሐንስ ናቸው የተላኩት ፋሲካን እንዲያዘጋጁ ፋሲካን እንዲያሰናዱ የተላኩት ጴጥሮስና ዮሐንስ ናቸው እነርሱም ወዴት እናዘጋጅልን ዘንድ ትወዳለህ አሉት እርሱም አላቸው እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛቸዋል ወደሚገባበት ቤት ተከተሉት ለባለቤቱም መምሩ ከደቀ መዛሙርቴ ጋር ፋሲካን የሚበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያቸዋል በዚያ ማሰናዱልን
ሄደውም እንዳላቸው አገኙና ፋሲካን አሰናዱ ይላሉ። ፋሲካን አሰናዱ። ጴጥሮስና ዮሐንስ ሄደው ልክ ኢየሱስ ክርስቶስ እንደነገራቸው በተላኩበት ቦታ ሄደው ቦታውን አገኝተው በዛ ቦታ ላይ ፋሲካውን አሰናዱ ይላል። ፋሲካውን አሰናዱ። ጌታ ኢየሱስ ይባረክ። ከዛ ፋሲካው ከተሰናዳ በኋላ በማዕድ ቀረቡ። ልክ ማርቆስ ላይ እንዳለ ቁጥር 14 ላይ ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከናንተ ጋር ይሄን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚያ ልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቁርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲህም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ነው። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዛ ሰው ወዮለት። ከእርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ነበር ይላል። አሁን እዚህ ቦታም የምናየው ኢየሱስ ክርስቶስ ከይሁዳ የክህደት አድማ ወይንም በድብቅ ከሚደረገው ነገር ተከትሎ ፋሲካን እንዲያሰናዱ ጴጥሮስንና ዮሐንስን ላከ። ጴጥሮስና ዮሐንስ ሄደው እንደተባሉት ፋሲካውን አሰናዱ። አሁን ሰዓቱ በደረሰ ጊዜ ከ12ቱ ጋር በማዕድ ተቀመጠ ይላል። ከዛ ምን አላቸው? ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር አላቸው ይላል። እግዚአብሔር ይመስገን። አሁን በእንግሊዘኛው መጽሐፍ ቅዱስ ላይ ብታዩ ጌታ ኢየሱስ ይመስገን እየበሉ እያሉ አሁንም ፋሲካውን እየበሉ እያሉ በማዕድ ተቀምጦ ፋሲካውን በመብላት መሃል እያሉ አሁንም ራሳቸውን የመመርመር ራሳቸውን የመፈተሽ ራሳቸውን ኤግዛሚን የማድረግ ቴስት የማድረግ እድል ሰጥቷቸው የንስሐ ጊዜ ሰጥቷቸው ከዛ በኋላ እነሆ ይሄ ሥጋዬ ነው፣ ይሄ ለአዲስ ኪዳን የሚሆን ደሜ ነው፣ ይህን ብሉት፣ ይህን ጠጡት ብሎ እንደሰጣቸው እናያለን። እግዚአብሔር የተመሰገነ። እንደውም የሚገርማችሁ ነገር ይህን ለመታሰቢያ አድርጉት ይላል እዚህ ላይ። ይህን ሥጋ ስትበሉ፣ ሥጋዬን ስትበሉ፣ ደሜን ስትጠጡ ለመታሰቢያ አድርጉት። ስለ እናንተ የዋልኩትን በቀራንዮ መስቀል ላይ የተሰቀልኩትን የተቀበልኩትን መከራ መስቀሉን እንድታስቡ የሆንኩትን እንድታስቡ ለእናንተ ሲል የሚሆነውን እንድታስቡ ለእኔ መታሰቢያ አድርጉት አላቸው። ስለዚህ አሁንም ቦታ የሚበላው ፋሲካ ለብቻ ነው፣ ያቀበላቸው ሥጋውና ደሙ ለብቻ ነው። ሥጋውና ደሙን ሲያቀብላቸው ይሄ ሥጋዬ ነው ይሄ ደሜ ነው ብሎ ነው የሰጣቸው። ፋሲካውን ግን እንደ ምግብ ነው የሚበሉ የነበረው። ፋሲካውን እንደ ምግብ ነው የሚመገቡ የነበረው። ፋሲካውን እንደ ምግብ ነው እየበሉ የነበረው። እግዚአብሔር የተመሰገነ። ፋሲካውን ምግቡን እየበሉ እያሉ ግን ሥጋውና ደሙን ይሄ ሥጋዬ ነው ይሄ ደሜ ነው ብሎ አቀበላቸው። እንጀራን አነሳ ባረከ፣ ሥጋዬ ነው። ጽዋውን አነሳ ባረከ፣ ደሜ ነው ብሎ ነው የሰጣቸው። ስለዚህ የሰጣቸው ሥጋውና ደሙና የሚበሉት የነበረው ፋሲካ የተለያዩ ነገሮች ናቸው።
አንድ አይደለም። ፋሲካውና ስጋውና ደሙ አንድ አይደለም። ፋሲካውና ያቀበላቸው ስጋና ደሙ አንድ አይደለም። ፋሲካው ምግብ ነው የነበረው። ፋሲካው በህብረት የሚበላ ምግብ ነው የነበረው። ስጋውና ደሙ ግን ህይወት የሚሰጥ መንፈሳዊ ነገር ነው የነበረው። ያኛው ምንም እንኳን ለዚህኛው ለመንፈሳዊ ጥላ ቢሆንም እንኳን መንፈሳዊ አልነበረም። እግዚአብሔር ይመስገን። በጥላነት ያመላክታል ግን ምግብ ነው የነበረው። በጥላነት ያመላክታል፣ በጥላነት ያሳያል ግን ምግብ ነው የነበረው። የሚበላ ነው የነበረው። ስጋውና ደሙ ግን መንፈሳዊ ምግብ፣ መንፈሳዊ መጠጥ ነው። ግን አንድ ነገር አትኩራችሁ እንድትይዙልኝ የምፈልገው ምግቡ ሌላ ነው፣ ስጋውና ደሙ ሌላ ነው። ሁለት ነገር ነው ያለው። ኢየሱስ ባቀበለው የጌታ እራት ስርዓት፣ ኢየሱስ በደነገገው የጌታ እራት ስርዓት፣ ኢየሱስ ባስቀመጠው የጌታ እራት ስርዓት፣ ለአስራ ሁለቱ ሐዋርያት ያስረከበው የጌታ እራት ስርዓት ምግቡ ጌታ እራትም በዛው በህብረት ውስጥ ይከናወን የነበረን። እግዚአብሔር የተመሰገነ ይሁን። ይህንን በግልጽ እንድታውቁ ፈልጋል። ሁለቱ እንዳይወናበዱ ማለት ነው። የማቴዎስ ወንጌል ላይ ምዕራፍ 26 ላይ አብረን ሄደን አንድ ቃል እናነባለን። ጌታ ኢየሱስ ክርስቶስ ይመስገን። የማቴዎስ ወንጌል ምዕራፍ 26 ላይ አንድ ቃል አብረን እናነባለን። ኢየሱስ ይመስገን። ከቁጥር 14 ጀምሮ በዚያን ጊዜ ያስቆሮቶ ይሁዳ የሚባለው ከአስራ ሁለቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ ሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ይላል። ልክ በሌሎች ሁለቱ ወንጌል ላይ እንዳየነው፣ በማርቆስ እንዳየነው፣ በሉቃስ እንዳየነው ይሁዳ ሊክደው ሲዘጋጅ ነው የምናየው። በቂጣ በዓል በመጀመሪያው ቀን ይላል። በቂጣ በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ካንተ ዘንድ ፋሲካን አደርጋለሁ ይላል በሉታል። ደቀ መዛሙርቱም ኢየሱስ እንዳዘዘ አደረጉ፣ ፋሲካንም አሰናዱ። ልክ አሁንም እንደታዘዙት ሁለቱ ደቀ መዛሙርት ዮሐንስና ጴጥሮስ ሄዱ፣ ፋሲካውን አሰናዱ። ምግብ ነው ያው። ከዛ ቁጥር 20 ላይ በመሸም ጊዜ ከአስራ ሁለቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። በመሸም ጊዜ ከአስራ ሁለቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም ይላል፣ ተመልከቱ፣ ሲበሉም እየበሉ ነው። ሲበሉም እውነት እውነት እላችኋለሁ ከእናንተ አንዱን እኔን አሳልፎ ይሰጣል አለ። እጅግም አዝነው እያንዳንዱ ጌታ ሆይ እኔ ይሆንን ይሉ ጀመር። እጅግ አዝነው እያንዳንዱ ወደ ኢየሱስ ቀርበው ጌታ ሆይ እኔ ይሆንን አሳልፍ የምሰጥ እኔ ይሆንን የምትለውን ነገር የምታደርገው እያሉ በእጅግ አዘን ራሳቸውን መመርመር ራሳቸውን መፈተሽ ውስጥ ገቡ። እርሱ መልሶ ከእኔ ጋር እጁን በወጭት ያጠለቀ እኔን አሳልፎ የሚሰጥ እርሱ ነዋል። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል፣ ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዛ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ። አሳልፎ የሚሰጠ ይሁዳ መልሶ
መምህር ሆይ እኔ ይሆንን አለ። ኢየሱስም አንተ አለ አለ። አያችሁ ቀጥታ ይሁዳን አንተ ነህ ሳይል ለደቀ መዛሙርቱም ያሳልፈው የሚሰጠኝ እሱ ነው ብሎ በምስጢርም እንኳን መንገር ሳይሆን ከእናንተ አንዱ እኔን አሳልፎ ይሰጠኛል። ማናችሁም ልትሆኑ ትችላላችሁ። ስለዚህ ምን ሁኔታ ውስጥ ከተታቸው ሁሉም ራሱን እንዲመረምር ወደ ሌላ ጣቱን እንዳይጠቁም ራስን የመፈተሻና ንስሐ የመግቢያ ቦታ አደረገላቸው። ምን ሆኖ ነው ሳለ የሚሆነው? ሲበሉ ሳለ ማዕድ እየበሉ እያለ በማዕድ ቀርበው ፋሲካ እየበሉ እያለ ምግብ እየበሉ እያለ እየተመገቡ እያለ እየበሉ እየጠጡ ሳለ በዚህ የፋሲካን ምግብ እየበሉ እየጠጡ ባለበት ሁኔታ የይሁዳን ነገር ማናቸውም ሊሆን እንደሚችል አድርጎ አቅርቦ ራሳቸውን የመፈተሻ ራሳቸውን የመመርመሪያ ራሳቸውን እኔ ይሆንን የማለት ጊዜ እጅግ የማዘን ጊዜ እጅግ የመጸጸት ጊዜ እንዲሆናቸው ሰጣቸው። አስራ አንዱ እጅግ አዝነው እኔ ይሆንን እያሉ ወደ ኢየሱስ እየመጡ ንስሐ ሲገቡ ይሁዳ ግን በስተመጨረሻ ዝም ብሎ መጨረሻ ቀርቶ መጨረሻ ኢየሱስ ተጨማሪ ማብራሪያ ከሰጠ በኋላ ባይወለድ ይሻለው ነበር ለዛ ሰው ካለ በኋላ መምህር ሆይ እኔ ይሆንን አለ። በፈሪሳዊነት ሕይወት ወንድሞቼና እህቶቼ በይሁዳ ሕይወት ውስጥ የተደረገውን ታሪክ ስናይ ሄዶ ነው ራሱን ያጠፋው። በጣም ፈጥኖ ነው የወጣው። ከዛ በኋላ ጌታ ራት እንደተካፈለ ስጋውን በልቶ ደሙን እንደጠጣ ወዲያው ፈጥኖ ነው የወጣው። ስጋና ደሙ ወይ ያቀርባል ወይ ያጣብቃል ከኢየሱስ ጋር ወይ ያስፈርዳል ወይ ያጠፋል። ስለዚህ ቤተ ክርስቲያን በተከታታይ ወደ ኢየሱስ ክርስቶስ ሥጋና ደም የመቅረብ አስፈላጊነቱም እዚህ ላይ በእውነት ራስን መመርመሪያ፣ በእውነት ራስን መፈተሻ፣ በእውነት ማንነትን ማያ ነው። ካልሆነ እንደ ይሁዳ ያርቃል፣ ያጠፋል። ከመረመርን ደግሞ እንደ አስራ አንዱ ሐዋርያት ከኢየሱስ ጋር ያጣብቀናል፣ ያቀርበናል። ሁሌ ተቀድሰን ሁሌ ንጹህ ሆነን ሁሌ መንግሥተ ሰማያት ናፋቂ ሆነን እንድንኖር ያደርጋል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ይመስገን። በጣም የሚገርመኝ ነገር ግን እዚህ ጋር አሁን ከዚህ በኋላ ነው አሁን ሥጋውና ደሙን የሰጣቸው። ምግብ እየበሉ እያሉ ራሳቸውን እንዲመረምሩ በቅርበት ነግሯቸው ይህን እድል ከሰጣቸው በኋላ ሲበሉም ይላል አሁንም ሲበሉም ስቲል በመብላት እያሉ ራስን መመርመሩም እየበሉ ነው። የጌታ ራትን ማቀበሉ የሚመጣው እየበሉ እያለን ሲበሉም ኢየሱስ እንጀራን አንስቶ ባረከ። እንጀራን አንስቶ ባረከ። ሲበሉም እየበሉ እያሉ እንጀራን አንስቶ ባረከ። ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። የተለየ ነው ይሄ። ጽዋውንም አንስቶ አመስግኖ ሰጣቸው እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም አለ። እግዚአብሔር የተመሰገነ። እየበሉ እያሉ ፋሲካውን እየበሉ እያሉ እንጀራን አነሳ፣ ባረከ፣ ቆረሰ፣ ሥጋዬ ነው ብሉ አለ።
ጽዋውን አነሳ ባረከ ሰጣቸውና ይሄ ስለ ብዙዎች ያጥያት ቅርታ የሚፈስ ያዲስ ኪዳን ደሜ ነው ስለ እናንተ የሚቆረስ ሥጋዬ ነው ስለ እናንተ የሚፈስ ደሜ ነው አለ ያኔ እኮ አልፈሰሰም ወገኖች ያኔ እኮ ገና አልሆነ እመጣለሁ በኋላ እመጣለሁ ይላል ግን አንድ ነገር እንድትይዙልኝ የምፈልገው እኔ አሁን ዋናው እያተኮርኩበት እየሄድኩ ያለው አንድ ነጥብ አሁን ምግቡ ሌላ ነው ያቀበላቸው የጌታ ራት ሌላ ነው ምግቡ ለብቻው ነው ስጋውና ደሙ ለብቻው ነው ምግቡን እየበሉ እያሉ ነው ራሳቸውን የሚመረምሩበት ነገር ከሰጠ በኋላ ስጋውና ደሙን ያቀበላቸው ጌታ ኢየሱስ ይመስገን ስለዚህ ምግቡ የህብረት ክፍል አንድ ጊዜ ሰዎች ህብረትን እንዴት እንደሚረዱት አላውቅም ህብረትን እንዴት እንደምናውቀው አላውቅም እኔ አሁን መጽሐፍ ቅዱሱ ህብረት ሲል አንድ ሰው ተሰብስቦ ይብዛም ይነስም መልካም የሚሆን ምንም ይሁን whatever it is የሆነ ነገር በጋራ የሚካፈለው ወይንም በጋራ ሼር የሚያደርገው ነገር አለበት ህብረት ማለት ሼር የሚደረግ ቃል አለበት ሼር የሚደረግ ምግብ አለበት ሼር የሚደረግ ጸሎት አለበት ሼር የሚደረግ የጌታ ራት አለበት ህብረት ይሄ ነው ስለዚህ አሁን እኛ የሐዋርያት ህብረት ስንል ሐዋርያት የተጉበት ህብረት ምግብ ያለበት ህብረት ነው ምግቡ ግን ከጌታ ራት የተለየ ምግቡ ግን ከስጋውና ደሙ የተለየ ሁለቱም በህብረት ውስጥ አለ ሁለቱም በዛ ቦታ ላይ አለ ተራው ምግብ ለሆድ የሚበላው ምግብ የህብረቱ አካል ነው መሰብሰቢያ ምክንያት ነው ከዛ ላይ ግን የጌታ ራት ግን መንፈሳዊ መብል መንፈሳዊ መጠጥ ነው ለብቻው የተለየ ሁለቱም ግን በዛ ህብረት ውስጥ ይኖራል እግዚአብሔር ተመሰገነ ስለዚህ አሁን የማርቆስ ወንጌልን ስናይ የሚበላ ምግብ አለ የጌታ ራት አለ የሉቃስ ወንጌል ስናይ የሚበላ ምግብ አለ የጌታ ራት አለ የማቴዎስ ወንጌልን ማውን ስናይ የሚበላ ምግብ አለ የጌታ ራት አለ የሚበላው ምግብ ምንም የሚያስፈልገው ቅድመ ሁኔታ አልነበረም ዝም ብሎ በማድ ተሰብስቦ መብላት ነው የጀመረው ራስን መመርመሪያ መነጋገሪያ መፈተሻ ቃል እግዚአብሔር መነጋገሪያ ቃል እግዚአብሔር መስበኪያ ቃል መናገሪያ ራስን መፈተሻ ቦታ እንዲሆን ምግቡ ምንም አልነበረም መሰብሰቢያ ምክንያት ነገር ግን በሶስቱም መጻሕፍት ላይ ስጋውና ደሙን ከማቀበሉ በፊት ስጋውና ደሙን ከመስጠቱ በፊት ግን ራስ መመርመር እንዲቀድም አድርጓል ኢየሱስ ራስን መፈተሽ ንስሐ ጸጸት የራስን ማንነት አይቶ ንስሐ መግባት ጾም ጸሎት አይደለም ያወጀው እግዚአብሔር ተመሰገነ ጾም ጸሎት አይደለም ያወጀው ጾም ጸሎት እኛን ብቁ አያደርገንም ጾም ጸሎት የጌታ ራት ለመካፈል ብቃት አይሰጠንም ጾም ጸሎት የሚጸልየውና የሚጾመው ጻድቅ ጻድቅ ለመሆን አንጾምም ጻድቅ ለመሆን አንጸልይም ጻድቅ ነው የሚጾመው ጻድቅ ነው የሚጸልየው ሲጀመር ጾም ጸሎት እኔና እናንተን ብቁ አድርጎ ወደ ኢየሱስ ክርስቶስ ሥጋና ደም አቀርበልን የሚያቀርበን ንስሐ ነው የሚያቀርበን ራስን መመርመር ነው የሚያቀርበን እጅግ ማዘን ነው ከመቅረባችን በፊት ስለዚህ ለዚህ ነው አንድ ሰው ምንም እንኳን ቅድመ ዝግጅት ምናምን የሚባል ነገር የለውም በዛች ሰዓት የጌታ ራት ለመውሰድ በቀረበ ሰዓት አስቀድሞ
ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ሆይ በደሜ ጠበኝ። በደሌን ሁሉ፣ ኃጢአቴን ሁሉ፣ ክፋቴን ሁሉ፣ ጠማማነቴን ሁሉ አጣለው ለአንተ ክብር የማይሆነውን። አንተ ግን በቅዱስ ደምህ አጥበ አንጽተ ለዚህ ለከበረ ሥጋና ደም አብቃኝ ብሎ ጸልዮ ንስሐ ገብቶ አዝኖ ከቀረበ ያቺ ሰዓት ያቺ ደቂቃ በቂ ናት። የአራት ቀን ጾም ጸሎት፣ የሰባት ቀን ጾም ጸሎት፣ የአንድ ወር ጾም ጸሎት ብትፈልግ 40 ቀን 40 ሌሊት ጾምና ጸልይ፣ ብቁ አያደርግም ለኢየሱስ ክርስቶስ ሥጋና ደም። አያደርግህም። ጾም ጸሎትን መቃወሚያ አይደለም። ከጌታ እራት አስቀድሞ ጾም ጸሎት መኖሩን መቃወሚያ አይደለም። ይህን እንድታውቁልኝ እፈልጋለሁ። ከጌታ እራት ቀድሞ ጻድቅ ቢጾም ቢጸልይ ጻድቅ ቢጾም ቢጸልይና በትህትና በስብራ በበለጠ ቅርበት ወደ ኢየሱስ ክርስቶስ ሥጋና ደም ቢቀርብ ምንም ችግር የለበትም። ነገር ግን አንድ የምለው ነገር አለ። ብቃት የማይሰማ ከሆነ ወንድሜ፣ ብቃት የማይሰማሽ ከሆነ እህቴ፣ የጌታ እራት ለመካፈል ወደ ኢየሱስ ክርስቶስ ሥጋና ደም ለመቅረብ ብቃት የማይሰማሽ ከሆነ ግን ያ ብቃት አይመጣም በጾም ጸሎት። ይህን አስረግጬ መናገር እፈልጋለሁ። ብቃቱ የሚመጣው ኢየሱስ በሰጠው አይነት መንገድ ነው። እራስን መመርመር፣ እራስን መፈተሽ፣ ንስሐ መግባት፣ እጅግ ማዘን ለአንዲት ደቂቃ ትበቃለች። ልክ ወደ ሥጋና ደሙ ከመቅረብ በፊት ያለችው ደቂቃዎች በቂ ናቸው። ኢየሱስ ይቅር የማይለው ኃጢአት የለም። ኢየሱስ የማያጥበው ኃጢአት የለም። ኢየሱስ የማይደመስሰው ኃጢአት የለም። ኢየሱስ የማያስወግደው ኃጢአት የለም። ኢየሱስ ይቅር የማይለው ኃጢአት አውቆ የሚደረግ ኃጢአት ብቻ ነው። ንስሐ መግባት የማይፈለግበት ኃጢአት ብቻ ነው። እሱ ደግሞ ኢየሱስ አይደለም ይቅር የማይለው እኛንን አውቀን የምንቆምበት የምንጸናበት በኃጢአታችን። ስለዚህ አንድ ነገር አስምራችሁ እንድትይዙልኝ የምፈልገው ኢየሱስ የሰጠው የጌታ እራት ስርዓት፣ ኢየሱስ ያሰናዳው የጌታ እራት ስርዓት ምግብ ያለበት የጌታ እራትም ያለበት ምግብ ያለበት የጌታ እራትም ያለበት ምግቡ ለምንድን ነው የሚያስፈልገው? የመሰብሰብ ምክንያት እንዲሆነን። ተሰብስበን ስንበላ ስንጠጣ በዛ ውስጥ የእግዚአብሔር ቃል እንነጋገራለን። በዛ ውስጥ ንስሐ እንገባለን። የእግዚአብሔር ቃል በሚያሳየን ምስላችንን እያየን ንስሐ እንገባለን። ወደ ኢየሱስ ሥጋና ደም ስንቀርብ ግን ኦልሬዲ ራሳችን ፈትሸን ንስሐ ገብተን መሆን አለን። አለበለዚያ በክፉ መንፈስ መያዝ ይኖራል፣ መታመም ይኖራል፣ መሞት ይኖራል። በቆሮንቶስ ቤተ ክርስቲያን እንደነበረው እግዚአብሔር የተመሰገነ። ለምን እንሞታለን? ለምን እንታመማለን? ለምን በክፉ መንፈስ እንያዛለን? ለበረከት የታሰበ ነገር ለመርገም ለምን ይሆናል? ስለዚህ ራሳችን መርምረን ራሳችን ፈትሸን ቆሻሻ ነገር አስወግደን በኢየሱስ ደም ታጥበን ንጹህ ሆነን የእግዚአብሔር ልጆች ሆነን ቅዱሳን ሆነን ንጹሐን ሆነን ጻድቃን ሆነን ወደ ኢየሱስ ክርስቶስ ሥጋና ደም መቅረብ ለዚህ ዓላማ ነው ያዘጋጀው። ቤተ ክርስቲያን ሁል ጊዜ ዝግጁ ሆና እንድትሆን ያዘጋጀው ኢየሱስ ክርስቶስ። ጌታ ኢየሱስ ይባላል። ስለዚህ ኢየሱስ ያዘጋጀው ምግብ አለ፣ የጌታ እራት አለ። ይህንን ይዘን ወደ ሐዋርያት ሥራ ምዕራፍ 2 ላይ ብንሄድ አብረን ይህንኑ ነው የምናገኘው። በሐዋርያት ሕይወት ውስጥ የምናገኘው ይህንኑ ነው። የተለየ ነገር አይደለም። እንዴት ይለያል? ሐዋርያት የተገበሩት ነገር እንዴት ይለያል ከሰጣቸው ነገር?
ሐዋርያ ሥራ ምዕራፍ 2 ቁጥር 42 ላይ እንዲህ ይላል፣ በሐዋርያትም ትምህርት በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል። እንጀራውንም አሁን እንጀራውንም ሲል እኮ የሆነ የተነጠለ የሚታወቅ እንጀራ ነው የሚያሳየው። እንጀራውንም የቱን ስጋና ደሙን እንጀራውንም ኖት እንጀራ እንጀራውንም የቱን የሚታወቀውን የሰጣቸው እንጀራውንም በመቁረስ ይተጉ ነበር ይላል። እኔ አሁን ይሄ እንጀራውንም በመቁረስ የሚለው ነገር የጌታ እራት ነው ብዬ ነው ያስተማርኩት። እንዲተጉበት የታዘዙት የጌታ እራት ነው ብዬ ነው ያስተማርኩት። ከዛ ወደ ቁጥር ወደ ታች ወረድ ስትሉ ከቁጥር 43 ጀምሮ ወደ ታች እያነበብኩ ሲሄድ ሞር ግልጽ ይሆናል። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትንም ሁሉ አብሮ ነበሩ፣ ያላቸውን ሁሉ በአንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማናቸውም እንደሚፈልግ ለሁሉ ያካፍሉት ነበር። ቁጥር 46 ላይ በየቀኑ ኤቭሪዴ በየቀኑ በአንድ ልብ ሆኖ በመቅደስ እየተጉ ህብረት ነው ይሄ፣ በቤታቸውም እንጀራ እየቆረሱ የጌታ እራት ነው ይሄ፣ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ይሄ ደግሞ ምግብ ነው። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል። ሃሌሉያ። ስለዚህ አያችሁ፣ በየቀኑ በአንድ ልብ ሆኖ በመቅደስ ይተጉ ነበር። በየቀኑ በቤታቸው እንጀራ እየቆረሱ ይተጉ ነበር። የጌታ እራት ነው። በየቀኑ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ምግብ ነው። ስለዚህ ልክ በእንትና እንዳየነው በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ላይ እንዳየነው ምግብና የጌታ እራት ሁለቱም ጎን ለጎን እዛ እንዳሉ እንዳየነው እዚህ ቦታ የጌታ እራት የሚተጉ ነበር። ምግብም እየበሉ ተጉ ነበር። ምግቡ ሌላ ነው፣ የህብረቱ አካል ነው፣ የፌሎሺፕ አካል ነው። የጌታ እራት ግን ነበረ። እግዚአብሔር ይመስገን፣ ኢየሱስ ይባረክ። አንደኛ ቆሮንቶስ ላይ ብሄድ በዚሁ ሁኔታ አንደኛ ቆሮንቶስ ምዕራፍ 10 ላይ ምዕራፍ 11 ላይ አንደኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 17 ጀምሮ ያለውን አብረን እናነባለን። እግዚአብሔር ይመስገን። በደንብ እንድትከታተሉ ይፈልጋለሁ። ልክ በወንጌላት እንደነበረው በሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 47 ድረስ በተለይ 46 ላይ ምግቡ ለብቻ፣ የጌታ እራት ለብቻ፣ እንጀራውንም በመቁረስ የሚለው የጌታ እራት ሲሆን ምግባቸውን ይመገቡ ነበር የሚለው ደግሞ ምግብ ነው። ራሱ በግልጽ ምግብ ይለዋል። እሱ በግልጽ ምግብ ይለዋል። ስለዚህ ቁጥር 17 ላይ እንዲህ ይላል፣ አብዛኛውን የእንግሊዘኛ መጽሐፍ ቅዱሶች በሙሉ ብታያቸው ሁሉም የእንግሊዘኛ መጽሐፍ ቅዱስ ልክ እንደ አማርኛው ከአማርኛውም በበለጠ ምግቡ ለብቻ የጌታ እራት ለብቻ በግልጽ ያሳያል። ሁለቱ የተለያዩ ነገሮች፣ ሁለቱ ጎን ለጎን ያሉ የተለያዩ
ነገሮች እንደሆኑ በግልጽ ያስቀምጣል። ወገኖች ያስቀምጣል። እንደዚህ ይላል ነገር ግን በመተሰበሰቡበት ጊዜ ይላል ነገር ግን በመተሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ልሰጥላ መሰግናችሁ የማመሰግናችሁ አይደለም። ስትሰበሰቡ ለሚሻል አይደለም ትሰበሰቡ ለሚከፋ አይደለም ምትሰበሰቡ ነገሩ አላማው የመሰብሰባችሁ አላማ ለሚሻል መሰብሰብ ነበረባችሁ። ነገር ግን አሁን የምትሰበሰቡት ለሚከፋ ነው። ስብሰባችሁ ለሚከፋ ሆኗል። ይሄ ነገር መቀጠል የለበትም። ይሄ ነገር ጥሩ አይደለም እያለ ነው ያለው ጳውሎስ። በመጀመሪያ ወደ ማህበር ስትሰበሰቡ በመከከላችሁ መለያየት እንዳለ ሰማለሁና በአንድ በኩል ማምናለሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነው። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱ ይራባል አንዱ ግን ይሰክራል ይላል። አያችሁ በምትሰበሰቡበት ጊዜ እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። ለምን? በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱ ይበላል ይጠግባል ሌላው ይራባል ይጠማል። ምክንያቱ ይሄ ነው። የጌታ እራት ያልሆነበት ምክንያት ይሄ ነው። የጌታ እራት ለመብላት የሚመጣ ሰው የጌታ እራት ለመካፈል የሚቀርብ ሰው አንድ ልብ አንድ መንፈስ አንድ ሐሳብ ሆኖ በደስታና በፍቅር ያለውን እየተካፈለ አንዱ የሌላውን አብሮ መኖር አንዱ የሌላውን አብሮ መሰብሰብ ኢንጆይ ያረገ ደስ ይያለው በወንድሙ ደስ ይያለው በእህቱ ደስ ይያለው በወንድሟ ደስ ይያላት በእህቷ ደስ ይያላት እንደዚህ ነው መሰብሰብ የሚገባው። እንደዚህ ነው በእንደዚህ አይነት ልብ በአንድ አይነት ልብ ነው የሚቀርበው ወደ ሥጋና ደሙ። አሁን ግን አለ በመካከላችሁ መለያየት አለ። ያ መለያየት ደግሞ ምግብ እንኳን ሼር እንዳታረጉ ምግብ እንኳን አብራችሁ እንዳትበሉ አረጋችኋል። ስለዚህ አንድ አይደላችሁ ምግባችሁንም አትካፈሉ። ንፉጎች ናችሁ ቁጦች ናችሁ በጥልን ያላችሁት በክርክርን ያላችሁት በአድማን ያላችሁት በእንደዚህ አይነት ልብና መንፈስ ሆናችሁ የምትበሉት የጌታ እራት አይሆንላችሁም አይደለም። አንብቡት ኮንቴክስቱን በደንብ አንብቡት ኮንቴክስቱን። እንደዚህ ላ አውዱን ማለት አውዱን በደንብ አንብቡት። እግዚአብሔር ይመስገን። ከዛ ምን አለ የጌታ እራት እንዴት እንደተቀበለ እንዳቀበላቸው አስታወሳቸው። ከዛ ቁጥር ወረድ ብዬ እዛው ጋር ሳነበው አንዱ ይበላል አንዱ ይራባል አንዱ ይሰክራል። ቁጥር 22 የምትበሉባቸውና የምትጠጡባቸው ቤቶች የላችሁም? ለምን በቤት በልታችሁ አትመጡ? ለምን በቤት ጠጥታችሁ አትመጡ? እዚህ ምግብ አምጥታችሁ እናንተ ስትበሉ ስትጠጡ ዳ ወንድማችሁ ዳ እህታችሁ እዛ እየተራበች እናንተ እዚህ ጠግባችሁ ስትበሉ ስትጠጡ እንደዚህ አይነት የእግዚአብሔር ቤተ ክርስቲያን የሚያስንቅ ለምን ቤት አትበሉ? ቤት የላችሁ? ለምን ቤት አትጠጡ? ቤት የላችሁ? እዛ ብሉ እዛ ጠጡ እዛ ጠገቡና ነው። ይሄን ነው የሚለው ያለው ጳውሎስ። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ላመስግናችሁ አለመሰግናችሁ?
አንድ ነገር ለነገራችሁ ፈልጋለሁ እንዶ ሐዋርያው ጳውሎስ ምን ነው ለዚህ ለሆዱ ምግብ ሼር ማለት ካቃታች እንድትችሉ መጣባበቅ እንድትችሉ ተጣባብቃችሁ ያላችሁን ተካፍላችሁ በፍቅር እንድትበሉ በፍቅር እንድትጠጡ የራበው ሰው ቢኖር ቤቱ በልቶ ቢመጣ ምን አለበት? ምክንያቱም ዋናው የምትሰበሰቡበት የጌታ ራት ነው። በዚህ በማይረባው ነገር ይሄኛውን አበላሻችሁት፣ በዚህ የማይረባው ነገር ሌላውን ነገር አበላሻችሁት። ዋናውን መሰብሰቢያ ዋናውን የምትሰበሰቡበት ምክንያት የመሰብሰባችሁ ሴንተር የመሰብሰባችሁ ትልቁ ምክንያት የሆነው ነገር አይደለም አሁን ለምን በዚህ ምክንያት በመለያየታችሁ ምክንያት ባለመካፈላችሁ ምክንያት ምግባችሁ ከዛ ምን አለ ለእናንተ ደግሞ አሳልፌ ሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ። ቆርሶ ምንካችሁ ብሎ ይህ ስለእናንተ የሚሆን ሥጋዬ ነው የለመታሰባይ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ የለመታሰባይ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ይሄ ነው የተቀበልኩት እኔ፣ ይሄ ነው የሰጠኋችሁ እኔ፣ ይሄ ነው የሰበሰባችሁ ጉዳይ፣ ይሄ ነው የመሰብሰባችሁ ዓላማ፣ ይሄ ነው የመሰብሰባችሁ ዋናው ቁንጮ ነገር። እናንተ ግን ይሄን አበላሻችሁት። ስለዚህ ሳይገባው ይህን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋው ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋና ደም ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍቷል። ራሳችን ብንመረምር ግን ባልተፈረደብንም ነበር። እኔ እየበላው እኔ እየጠጣው እዚህ ጋር ወንድሜ መራቡ መጠማቱ፣ እዚህ ድሃ ወንድሜና ድሃ እህቴ መራቡ መጠማት ልክ ነው ብለን ብንመረምር፣ መለያየት ይገባናል ብለን ብንመረምር፣ መንፈሳችንን ብንመረምር ባልተፈረደብን ነበር። በማይገባ መንፈስ ቀርበን ጌታ ራት ባልተቀበልን እኛም ባልተፈረደብን፣ ሰው ባልሞተ ባልታመመ በክፉ መንፈስ ባልተያዘ ነበር ነው የሚለው ጳውሎስ። አሁን ግን እንደዚህ ሆናችሁ ስለቀረባችሁ የሞተም አለ በክፉ መንፈስ የተያዘም አለ የታመመም አለ። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን አለና። ስለዚህ አለ እንደ መፍቴ፣ አያችሁ፣ እንደ መፍቴ ችግሩ እሱ ስለሆነ መፍቴውም ይሄ ሆነ። ምን ይላል? ስለዚህ ወንድሞቹ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ሃሌሉያ። አያችሁ፣ ችግሩ ያለመጠባበቅ ችግር ነው። የቆሮንቶስ ቤተክርስቲያን ምግባቸውን ከቤት ያመጡ ነበር፣ በህብረት ላይ በፌሎሺፕ ላይ። ሀብታሙ ብዙ ነገር ያመጣል፣ ጥሩ ነገር ያመጣል። ዳው ደግሞ ምንም፣ ሌላውም ደግሞ እንዳለችው አቅምት ያመጣል። ምንም የሌለው ሞለጭ ያለ ዳሃ ደግሞ ማረግም ስለማይችል ያለችውንም የሚበላት የሚጠጣትንም ሰው ቤት ማቅረብም ሰው ፊት ማምጣትና መመዘንም ስለማይፈልግ እጅ እግሩን ይዞ ይመጣል። አሁን እዛ ቦታ ላይ ይዞ የመጣ እየበላ እየጠጣ ይዞ ያልመጣው ደግሞ እጅ እግሩን አጥፎ አፉን ጠፍሮ ቁጭ ብሎ እዛ እያለ አንዱ ይበላል አንዱ ይጠጣል። እየበላ እየጠጣ
ይጠብቃል የጌታ ራት የሚካፈሉበትን ሰዓት ሌላው ግን ቆርፍዶ ዛ ቁጭ ብሎ ይጠብቃል ስለዚህ እንደዚህ ሆኖ የምትካፈሉት የጌታ ራት አይደለም ነው የሚለው ጳውሎስ ያለው ስለዚህ የጌታ ራት እንዲሆንላችሁ ከፈለጋችሁ ተጠባበቁ ተጠባበቁ ማንም የራበ ቢኖር ምናልባት የራብ ጉዳይ ከሆነ ሰው መጠባበቅ ያልቻለው በራብ ምክንያት ከሆነ ቤት አላችሁ በቤታችሁ በልታችሁ ነው ስትመጡ በቤታችሁ ብሉና ነው እዚህ ጋር ግን ይዛችሁ የመጣችሁትን አቆዩና ተጠባበቁና በጋራ ተካፍላችሁ በጋራ በፍቅር ተካፍላችሁ ብሉ ያን ጊዜ በፍቅር የምታደርጉት ነገር በፍቅር የምትካፈሉት ነገር ይያለ የጌታ ራት ይሁንላችኋል ያኔ መንፈሳዊ ነገር እኮ ነው ወገኖቼ መንፈሳዊ ነገር እኮ መንፈሳዊነቱን ይለቃልም ይይዛልም በእኛ ሁኔታ እኛ ጋር ያለ ነገር ነው የሚወስነው ዝም ብሎ ስራ ስለሆነ አይደለም እኛ ጋር ያለ ሜንታሊቲ ነው ስለዚህ በቆሮንቶስ ያለችው ቤተክርስቲያን ምግብ አለ ይዞ ይመጡ ነበር ምግብ ከቤታቸው የጌታ ራት ደግሞ አለ ለብቻው ስለዚህ በሐዋርያ ሥራ ምዕራፍ 2 በኢየሩሳሌም ቤተክርስቲያን እንዳየነው ምግቡ ለብቻው አለ የጌታ ራት ለብቻው አለ እዚህ ጋርም ስናየው የቆሮንቶስ ቤተክርስቲያን ላይ ከየቤታቸው ይዞ የሚመጡት ምግብ አለ እንደገና የጌታ ራት አለ እንደገና የጌታ እራት አለ እኔ ከኢየሱስ የተቀበልኩት እኔ ለእናንተ ያቀበልኩት ለእናንተ ያስተላለፍኩት ምግብ የሚቀርበውን ምግብ ያለውን ምግብ በደስታ በፍቅር በአንድነት እየተካፈሉ ያለ ምንም ልዩነት በመጠባበቅ በመከባበር በመዋደድ የሚቀርብበት ስጋና ደም ነው የሰጧችሁ እንጂ ልዩነት ይዛችሁ ምግባችሁን እስከማትከፋፈሉ ደርሳችሁ ሁሉም የየራሱን ነገር ብቻ እየፈለገ በእንደዚህ አይነት ማይንድሴት ሆናችሁ በእንደዚህ አይነት ሐሳብ ሆናችሁ የምትቀርቡበት አይደለም ነው ሚላሎ ጳውሎስ መርምሩ ራሳችሁ ፈትኑ ራሳችሁ እግዚአብሔር እንዳይፈርድባችሁ እና የሚፈረድባችሁ ቦታ እንዳይሆን የሚያስቀስፋችሁ እንዳይሆን መርምሩ ራሳችሁ አስተካክሉ ራሳችሁ በምግብ ጊዜ ተጠባበቁ ሼር አርጉ ተካፈሉ ተጠባበቁ ተካፈሉ ደሃ በመሃላችሁ ቢኖር ተካፍሎ ይብላ ከእናንተ ጋር ለጥጋብ አይደለም ምትበሉት እዚህ ጋር ያለውን ምግብ እዚህ ጋር ያለው ምግብ ለመሰብሰብ ምክንያት እንዲሆን ነው ስለዚህ ያመጣችሁትን ችሎ ያመጣው ሰው ደሃውንም ሀብታሙም የቻለውም ያልቻለውም አንድ ላይ አምጥቶ ተካፈሉ ያኔ ፍቅር ይኖራቸዋል ያኔ አንድነት ይኖራቸዋል ያኔ ህብረት ይኖራቸዋል በዛ ፍቅርና አንድነት ህብረት ሆናችሁ ነው መቅረብ ያለባችሁ ወደ ስጋውና ደሙ አለ ስለዚህ ስጋውና ደሙ አለ በእንደዚህ አይነት የሚቀርብበት ምግቡ ደሙ አለ ለብቻው አሁን የቆሮንቶስ ቤተክርስቲያን ችግር የሆነበት በመለያየቱ ምክንያት ምግብ አለመካፈሉ ነው ችግር የሆነው አለመጠባበቁ ነው ችግር የሆነው ተጠባበቁ የራበ ቢኖር ቤቱ በልቶ ይምጣል ምናልባት ለመብላት የሚቸኩል ሰው በረሃብ ምክንያት ከሆነ ርቦት ስለሆነ ከሆነ ሌላውን መጠበቅ ያልቻለው ቤቱ በልቶ ይምጣል እዚህ ጋር ግን ተጠባበቁ በጋራ ስትሰበሰቡ ግን ኮሚዩናል ነው ይሄ የጋራ ስብሰባ ነው ይሄ የጋራ ነገር ነው ይሄ ስለዚህ በተናጠል የሚደረግ አይደለም ይሄ በተናጠሉ በልታችሁ ነው በጋራ ስትመጡ ግን ተጠባበቁ ይሄ ነው የሚለው ጳውሎስ ስለዚህ አሁን ወገኖቼ አንድ ነገር ልናገር ፈልጋለሁ በማርቆስ ወንጌል በሉቃስ ወንጌል በማቴዎስ ወንጌል
ያየነው ኢየሱስ የደነገገው ኢየሱስ ያስቀመጠው ኢየሱስ የሰራው የጌታ ራት ሥራ ምግብም ያለበት ሥጋውና ደሙም ያለበት ምግብም ያለበት ሥጋው ደሙም ያለበት ወደ ሥጋና ደሙ ከመቅረብ በፊት ደግሞ ራስን መመርመር ያለበት ራስን መፈተሽ ያለበት ምግቡን በፍቅርና በደስታ መካፈል ካልቻልን ምግቡን በፍቅርና በደስታ አብረን መብላት ካልቻልን የጌታ ራት መብላት እንደማንችልም ይሁዳ ላይ የደረሰው ነገር ምሳሌ ለክያ ላይ የደረሰው በቆሮንቶስ ቤተክርስቲያን ይሁዳ ላይ የደረሰው ነገር ነው የደረሰው በጥሩ ልብ ያልቀረቡ ጥሩ አይደለም ይገጥማቸው እግዚአብሔር ተመሰገነ። ስለዚህ ምግብና የጌታ ራት አንድ ላይ ነው ያለው። ያንኑ ይዘን ከጌታ ስለሆነ የተቀበሉት ወደ ሐዋርያት ሥራ ምዕራፍ 2 ስንመጣ ምግብና የጌታ ራት ተነጣጥሎ ነው የተቀመጠ። ያንኑ ይዘን ወደ ቆሮንቶስ ቤተክርስቲያን ስንመጣ ምግብና የጌታ ራት ተነጣጥሎ ነው ያለው። ይሄ ሆኖ ሳለ አንዱን ሌላው ላይ መጨፍለቅ አንዱን ሌላው ላይ ለማጠቃለል መሞከር ሁለቱንም አንድ ላይ ጨፍልቆ ምግብ ብቻ ነው ብሎ ለማለት መሞከር ለማንም አይበጅ ወገኖች ለማንም አይበጅ ምናልባትም የሚያስፈርድብንም ጭምር ይሆናል ያልሆነውን ነገር ነው ስንል ያልሆነውን ነገር አቋም ይዘን ስንከራከርበት ከሰማይም ፍርድ የሚያመጣ ከእግዚአብሔርም ቁጣ የሚያመጣብን ጭምር ሊሆን ይችላል ጥንቃቄ ማድረግ በጣም ጥሩ ነው ባይሆን ጊዜ ወስዶ መጸለይ ጥሩ ነው ባይሆን ጊዜ ወስዶ መጠየቅ ጥሩ ነው እግዚአብሔርን መጠየቅ ጥሩ ነው ነገር ግን እነዚህ ሁለቱ ነገሮች የተለያዩ ሆኖ ሳሉ ግን እኛ አንድ ነው ካልን ለራሳችን አላማና ግብ የእግዚአብሔር ቁጣ ከሰማይ እንዳይመጣብን መጠንቀቅ ያስፈልጋል። እግዚአብሔር ይመስገን። ለምን እግዚአብሔር የሚቆጣ ማምላክ ነው? የፍቅር አምላክ እንደሆነ ሁሉ የሚቆጣ ማምላክ ነው። የፍርድም አምላክ ነው። እግዚአብሔር የተመሰገነ ይሁን። በዚህ መልክ እንድትረዱ ፈልጋለሁ። ስለዚህ አትደባልቁት እንጀራ ስለተባለ ብቻ አትደባልቁት የትርጉም ጉዳይ ነው ይሄ የትርጉም ጉዳይ የተረጎሙ ሰዎች መንፈሳውያን ሰዎች አይደሉም የቋንቋ ሰዎች ናቸው ካንድ ቋንቋ ወደ ሌላ ቋንቋ ሲተረጎም የፍጹም ተተኪ ቃል ወይንም ትክክለኛ መልእክት የሚያስተላልፍ ቃል ማግኘት ከባድ ስለዚህ የትርጓሜ ችግር ትርጉም ላይ የሚመጣ ችግር ስለሆነ ኮንቴክስቱን እያየን መረዳት አለብን እንጂ ወይ ሌሎች ትርጉሞችን እያየን መረዳት አለብን እንጂ እንጀራ በተባለበት ቦታ ሁሉ እንጀራ ነው ካልን እኔ የህይወት እንጀራ ነኝ ያለውንም ኢየሱስ እንጀራ ነው ልንለው ነው እግዚአብሔር ይመስገን ስለዚህ አንድ ነገር በጣም በትኩረት ጥንቃቄ ማድረግ ያስፈልጋል ምግቡና የሚበላው የሥጋው እንጀራና ይሄ የህይወት እንጀራ ሁለቱም ተነጣጥሎ ነው የተቀመጡት ሁለቱም ልዩነት ኖሮ ነው የተቀመጡት በወንጌላት ተለይቷል በሐዋርያት ሥራ ተለይቷል በመልእክት ተለይቷል ይሄን ነው ያልክ ያለው ጌታ ኢየሱስ ይመስገን ምናልባት ሌላው ስለዚህ ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ያለው ሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ያለው ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ያለው እንጀራ መቁረስ የሚለው ነገር የጌታ እራት ነው ከምግቡ ተነጥሎ ነው የተቀመጠው እያልኩ ነው ያለው
ስለዚህ ሁለቱን ለማወናበድ መሞከር ጤናማ አይሆንምና በእናቆም ጥሩ ነው ነው የሚለው ጌታ ኢየሱስ ይመስገን። ጥያቄ ከተነሳበት መንፈስ አንጻር ማለት ሌላው አንድ ነገር መናገር ይፈልጋለሁ እዚህ ጋር ባነበብናቸው ወንጌል የወንጌል ክፍል ላይ በማርቆስም በማቴዎስም በሉቃስም ላይ ኢየሱስ የተናገረው ነገር አለ። ምናልባት ሁሉም አንድ አይነት ስለሆኑ ወደ ማቴዎስ 26 ላይ ልመለስና ከዛ ተነስቼ አንድ ነገር መናገር ፈልጋለሁ። ሲበሉም ይላል እንጀራን አንስቶ ባረከ ይላል። እንጀራን አንስቶ ባረከ ቆርሶም ለደቀ መዛሙርቱ ሰጠና እንካቹ ብሉ ይህ ስጋዬ ነው አለ። ይህ ስጋዬ ነው። ጽዋንም አንስቶ አመስግኖም ሰጣቸው እንዲህም አለ ሁላችሁ ከርሱ ጠጡ ስብ ለብዙዎች ለኃጢአት ይቅርታ የሚፈስ ስለብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። የአዲስ ኪዳን ደሜ ነው። አያችሁ የስጋዬ ነው ስል በቀራንዮ መስቀል ላይ የተቆረሰው የአዲስ ኪዳን ስጋ ይሄ ደሜ ነው ስል ስለብዙዎች ኃጢአት በመስቀል ላይ የሚፈሰው በቀራንዮ መስቀል ላይ የሚፈሰው የአዲስ ኪዳን ደም ነው። ኢየሱስ ክርስቶስ ግን ይሄ ስጋዬ ነው ይሄ ደሜ ነው ሲል የአዲስ ኪዳን የብሉይ ኪዳን አለ። ኢየሱስ ከደቀ መዛሙርቱ ጋር ፋሲካን ያደረገበት ጊዜ የብሉይ ኪዳን በደም ላሰምርላችሁ ፈልጋለሁ። ኢየሱስ በመስቀል ላይ ሞቶ ደሙ ፈሶ አዲስ ኪዳን ተመርቆ እስከሚከፈት ድረስ ያለው ጊዜ ብሉይ ኪዳን። ኢየሱስም ቢሆን የሚያደርገውን ነገር በሙሉ በብሉይ ኪዳን ስርዓት ነው የተደረገው። ማንኛውም ነገር ዮሐንስ ጥምቀት እንበል በብሉይ ኪዳን ስርዓት ነው የተደረገው። በኢየሱስ ስም ደም የሚደረገው የአዲስ ኪዳን ጥምቀት በኢየሱስ ስም የሚደረገው የአዲስ ኪዳን ጥምቀት ሳይጀመር ለኃጢአት ስርየት የሆነው ሳይጀመር የመንጻት ስርዓት የንስሐ ጥምቀት ነው የነበረው። ልክ እንደዚህ ፋሲካንም በተመለከተ ለምን በፋሲካ ቀን ሆነ ለምን በፋሲካ ቀን ተከናወነ ብለን ብንል ፋሲካው ብሉይ ኪዳን ስለነበረ በብሉይ ኪዳን ስርዓት ነው ያደረገው ከመሞቱ በፊት። ነገር ግን እዛኛው ፋሲካ ላይ ተቀምጦ እዛኛው ፋሲካ ላይ ሆኖ ሌላ ነው ወደ አዲስ ኪዳን እያመለከተ የሰጣቸው። እዛ እኮ ደሙ አልፈሰሰም። እዛ እኮ ስጋው አልተቆረሰም። ስጋው መች ተቆረሰ? ደሙ መች ፈሰሰ? የአዲስ ኪዳን ደሜ ነው ስጋዬ ነው የሚለው መች ሆነ? እሱ አምላክ ስለሆነ እሱ ጌታ ስለሆነ ስለምችል እዛ ደነገገላቸው፣ እዛ ሰራላቸው። ነገር ግን ወደሚቀጥለው ከቀራንዮ በኋላ ከመስቀል በኋላ እያመለከተ ነው የደነገገው። የብሉይ ኪዳኑ ፋሲካ ሌላ ነው። ይሄ እየሰጣቸው ያለው ሌላ ነው። የአዲስ ኪዳን የብሉይ ኪዳኑ ፋሲካ ጥላ ነው። የአዲስ ኪዳኑ ፋሲካ ግን እውነተኛው።
የሚፈጽሙትም ሐዋርያት ከዛ በኋላ ነው። የሚተገብሩትም ከዛ በኋላ ነው። እዛ ቦታ ሰርቶላቸዋል፣ እዛ ቦታ ሰጥቷቸዋል፣ እዛ ቦታ ደንግጎላቸዋል። ይሄንን ነገር ግን የሚቀጥሉበት፣ የሚተጉበት፣ የሚተገብሩት ከዛ በኋላ ከዛ በኋላ ለምን ይላል መጽሐፍ ቅዱስ ላይ ዕብራውያን ምዕራፍ ሃሌሉያ ዕብራውያን ምዕራፍ ዕብራውያን ምዕራፍ 9 ላይ አንድ ቃል ባነብ ደስ ይለኛል። እግዚአብሔር ይመስገን ከቁጥር 15 እና 16 ላይ ስለዚህ የፊተኛው ክዳን ሲጸና ህግን የተላለፉትን የሚበጅ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ኢየሱስ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት ግድ ነውና ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት ግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም ይላል። አሁን ኢየሱስ ክርስቶስ ይሄ ሥጋዬ ነው ይሄ ደሜ ነው ብሎ እዛ የሰጣቸው ሥርዓት እዛ የሰጣቸው ድንጋጌ የሚሰራው በትክክል ሥራውን የሚሰራው የኢየሱስ ደም በቀራንዮ ላይ ፈሶ አዲስ ኪዳን ተመርቆ ከተከፈተ በኋላ የአዲስ ኪዳን ፋሲካ ሆኖ ነው የሚሰራው። ሃሌሉያ። አንዳንድ ጊዜ በጣም ይገርማል። በዮሐንስ ወንጌል ላይ ምን ይላል? እፍ አለባቸውና መንፈስ ቅዱስ ተቀበሉ ይላል። እንዴ ሐዋርያት መንፈስ ቅዱስ የተቀበሉት ከበዓለ ሃምሳ በፊት ነበር? አስራ ሁለቱ ሐዋርያት እፍ ብሎባቸው መንፈስ ቅዱስ ከተቀበሉ ኦልሬዲ፣ መንፈስ ቅዱስ ከተሞሉ ኦልሬዲ፣ የምንድን ነው መንፈስ ቅዱስ ከኃይል ከላይ ኃይል እስኪወርድላችሁ ጠብቁ የሚለው ምንድን ነው? ኢየሱስ እናንተ ግን ከላይ ኃይል እስኪመጣላችሁ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። ለምን አላገኙም መንፈስ ቅዱስ? እዛ ዮሐንስ ወንጌል ላይ ግን እፍ አለባቸውና መንፈስ ቅዱስ ተሞሉ የሚለው ፕሮፌቲክ ነው፣ ትንቢት ነው። እንደሚቀበሉ እንደሚያገኙ ተናግሯል። ይሆናል። የሚሆነው ግን ከሞተ በኋላ ነው። የሚሆነው ግን ሃሌሉያ። ምን ይላል እዚህ? ሞተ፣ ተቀበረ፣ ተነሳ፣ ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። አሁን ይሄንን ከአብ ተቀብሎ አፈሰሰው ይላል። መንፈስ ቅዱስን አፈሰሰው። አሁን ያኔ ሲያፈስ ነው በበዓለ ሃምሳ ቀን የተቀበሉት። ያኔ ሲያፈስ ነው በበዓለ ሃምሳ ቀን መንፈስ ቅዱስ የወረደው። በዮሐንስ ወንጌል ውስጥ የነበረው ግን ትንቢት ነው። በዮሐንስ ወንጌል ውስጥ የነበረው ግን ፕሮፌቲክ ነው። ከመስቀሉ በኋላ ከሞቱ በኋላ ከትንሣኤ በኋላ የሚሆነውን እያመለከተ ነው። እፍ ብሎ ተቀበሉ አለ ይላል። አልሆንም የዛን ጊዜ አልተቀበሉም። የዛን ጊዜ መንፈስ ቅዱስ ከተቀበሉማ ለምን ይደክሙ ነበር? ለምን ይበተኑ ነበር? ለምን ይጠራጠሩ ነበር? ለምን ያ ሁሉ ነገር ይሆን ነበር? አያችሁ፣ እፍ ብሏል እና እዛው ተቀብሏል ብለን ብንል አስቸጋሪ ትንቢት ነው። በትክክል ግን የተቀበሉት በዓለ ሃምሳ ላይ ነው። በትክክል ግን መንፈስ ቅዱስ የተሞሉት በዓለ ሃምሳ ላይ ነው። ልክ ኢየሱስ ክርስቶስም ይሄ ሥጋዬ ነው፣ ይሄ ደሜ ነው፣ ይሄ ስለ አዲስ ኪዳን የሚፈስ ደሜ ነው፣ የአዲስ ኪዳን ደሜ ነው፣ የአዲስ ኪዳን ሥጋዬ ነው፣
በቀራንዮ መስቀል ላይ ስለብዙዎች የሚቆረስ ሥጋዬ ነው ይሄ ስለብዙዎች የሚፈስ ደሜ ነው ያለው የት ጋር ቆሞ ነው የሚናገረው አዲስ ኪዳን ውስጥ ወስዷቸው ነው በሐሳብ ምነግራቸው ይሄ ነገር ተግባራዊ የሚሆነው ይሄ ነገር ተፈጻሚነት የሚያገኘው ከዛ በኋላ ነው እዚህ አይደለም ግን ከፋሲካው ነጥሎ ነው ያለው ከፋሲካው ምግብ የተለየ አርጎ ነው የሰጣቸው የሚፈጸመውም ከሞተ በኋላ ነው ለመታሰብ ያድርጉ ምን ነው የሚያስቡት ክርስቶስ ሳይሞት ምን ይታሰባል ክርስቶስ ሳይሰቀል ምን ይታሰባል ክርስቶስ ደሙን ሳያፈስ ምን ይታሰባል ክርስቶስ መከራ ሳይቀበል ምን ይታሰባል ለመታሰብ ያድርጉታል በሙሉ ወደዛ ነው የሚያመለክተው የሚታሰበው ቀራንዮ ነው የሚታሰበው መስቀል ላይ ሆነው ነው ኢየሱስ በቀራንዮ መስቀል ላይ የዋለልን ሁለታ ኢየሱስ በቀራንዮ መስቀል ላይ የሰራልን ነገር የሰይጣንን ሥራ ያፈረሰበት ነገር ሞትና ኃጢአትን ያሸነፈበት ስለ ምታወሰው እሱ ግን ምታወሰው በኋላ ነው እሱ ከተከናወነ በኋላ ነው የሚታሰበው እሱ ከተከናወነ በኋላ ነው የሚታወሰው ፋሲካ እኮ ከሞት ያመለጡትን ለማሰብ ነው የሚያረጉት የነበረው ኢየሱስም እኮ ዓለምን ከሞት ካስመለጠ በኋላ ነው የሚታሰበው አስቀድሞ አይደለም የሚታሰበው አሁን እያልኳችሁ ያለው ኢየሱስ የጌታ ራትን የደነገገበት ሰዓት ኢየሱስ የጌታ ራትን ድንጋጌ ለሐዋርያት ያስረከበበት ጊዜ ብሉይ ኪዳን ውስጥ ነው ያለው አዲስ ኪዳን ገና ተመርቆ አልተከፈተም እዛ ጋር አይደለም ሥጋና ደሙን ያቀበላቸው ፊዚካሊ ሥርዓቱን ሲደነግግ ሲያስቀምጥ እዛ ጋር ያድርገው እንጂ አዲስ ኪዳን ውስጥ ቆሞ ነው የሚያርገው ስለዚህ ጥያቄ የጌታ ራት ድንጋጌ ወይንም የጌታ ራት ሥርዓቱ የእግዚአብሔራዊ ሥርዓቱ መታየት ያለበት በግልጽ መታየት ያለበት በግልጽ በሐዋርያት ሕይወት መታየት ያለበት በግልጽ በደቀ መዛሙርት ሕይወት መታየት ያለበት ክርስቶስ ሞቶ ደሙን አፍስሶ ተሰውቶ ኪዳኑ ተመርቆ ከተከፈተ በኋላ ነው እዛ ነው መታየት ያለበት ስለዚህ የሐዋርያት ሥራ ምዕራፍ 2 ቁጥር 42 አይደለም ከተባለ ሐዋርያት ሥራ ምዕራፍ 2 ቁጥር 46 የጌታ ራት አይደለም ከተባለ ሐዋርያት ሥራ ምዕራፍ 20 ቁጥር 7 የጌታ ራት አይደለም ከተባለ የት ነው የጌታ ራት ሲተገበር ያለው በሐዋርያት ሥራ የት ጋ ነው በጣም አስፈላጊ ነገር ከሞቴ በፊት ከመከራዬ በፊት ይሄን ማዕድ ከናንተ ጋር ልበላ ይሄ ማዕድ ላይ ከናንተ ጋር ልቀመጥ እጅግ እመኝ ነበር ያለው ኢየሱስ ለምን ይሄንን በጣም አስፈላጊ የጌታ ራት ድንጋጌ የሚሰጣቸው ማዕድ ስለሆነ እጅግ እመኝ ነበር አለ እጅግ እመኝ ነበር አለ ለምንድን የተመኘው? ምክንያቱም ከሞቱ ከቀብሩ ከትንሣኤ በኋላ የሚሆነውን ነገር ሊያስረክባቸው ነው ያለው የሥጋውና ደሙን ምስጢር ሊሰጣቸው ነው ያለው የሥጋውና ደሙን ምስጢር ወደ አዲስ ኪዳን ወስዷቸው ሊሰጣቸው ነው እያለ ያለው
አንዳንድ ጊዜ ሰዎች ምን ይላሉ? ጌታ ኢየሱስ ለምን ታዲያ የጌታ አራት ላይ ደቀ መዛሙርቱ ሲሰጥ ለምን በየቀኑ አላረገም? ለምን በየሳምንቱ አላረገም ይሉኛል ሰዎች። ለምን በየአመቱ አላረገም? የኔ ጥያቄ በየአመቱ ስለምን አላረገም? ኢየሱስ እኮ ይህንን ፋሲካ ከእናንተ ጋር ሊበላ እጅግ አጥብቄ እመኝ ነበር ካለ እኮ አላደረገም። ከዛ በፊት አላደረገም። ሐዋርያትን ከጠራ ምን ያህል ጊዜ ሆኗቸዋል? ብዙ ጊዜ ሆኗቸዋል ሐዋርያት ከእሱ ጋር ሲኖሩ፣ ግን አላደረገም። ያኔ ነው ከሞቱ በፊት ያደረጋት፣ ከመከራው በፊት ያደረጋት። ኤሪጎ በየአመቱም አላደረግም፣ በየአመቱ አልሰጣችሁም። ሐዋርያት 3 ዓመት ከምናምን ቆይቷል፣ 3 ዓመት ተኩል ቆይቷል ከእሱ ጋር እሱ እየሰበከ 3 ዓመት ተኩል ቆይቷል። አላደረግም፣ አልተጻፈም። እዚች አንድ ቦታ ላይ ነው የተጻፈው። ለምን? ወደፊት የሚሆነውን እየደነገገ ነው ያለው እዚህ ጋር። ለዚህ ነው አጥብቆ የተመኛ ያችን ጊዜ። ለምን? ለደቀ መዛሙርት በሕይወት መኖር ለደቀ መዛሙርት ሕያውነት በጣም ወሳኝ ሰዓት ስለነ ነገር ስለሆነ ኢየሱስ ይመስገን። ፍሪኩዌንሲውን የማመናገኘው በሐዋርያት ሥራ ውስጥ ነው። ስለዚህ አሁን እኔ እያልክ ያለሁት ተናዛዡ ሳይሞት ኑዛዜው አይጸና፣ ክርስቶስ ሳይሞት አዲስ ኪዳን አይጸና፣ የክርስቶስ ደም ሳይፈስ አዲስ ኪዳን አይመረቅ። ስለዚህ ኢየሱስ ደግሞ የፈሰሰው ደሜ ነው የሚለው፣ የተቆረሰው ስጋዬ ነው የሚለው ያለው። ስለዚህ ኢየሱስ ከሞቱና ከትንሣኤ በኋላ የሚያደርጉትን ነው የሰጣቸው፣ የሚያደርጉትን ነው ታሳቢ አድርጎ ያዘዛቸው። እዛ የሆነ ነገር አለ። ያኔማ አልሞተም፣ ያኔማ ስጋው አልተቆረሰም፣ ያኔማ ደሙም አልፈሰሰም። ደሙ ከፈሰሰ በኋላ ስጋው ከተቆረሰ በኋላ ሐዋርያት የሚታዘዙት ሐዋርያት የሚያደርጉት ቀራንዮ መስቀል ላይ የሰራውን የሚያስታውሱበት ያኔ የሚያደርጉትን ነው የሰጣቸው። ጥላውን እያደረጉ ጥላውን እያከናወኑ ፋሲካን እየበሉ ጥላ የነበረው የሚቀጥለውን ነው ያመለከታቸው፣ የሚቀጥለውን የሰጣቸው በኋላ የሚያደርጉትን። ኢየሱስ ሳይሞት ደግሞ እሱ አይሆንም። አዲስ ኪዳን ተመርቆ ሳይከፈት ደግሞ እሱ አይሆንም። ስለዚህ ኢየሱስ በወንጌል ውስጥ የሰጠው ኢየሱስ በወንጌል ውስጥ የደነገገው ኢየሱስ በወንጌል ውስጥ የሰጣቸው የጌታ እራት ስርዓት ልናገኝ የሚገባው ግዴታ በሐዋርያት ሥራ ውስጥ ነው። በሐዋርያት ሥራ ውስጥ እያልኩን ያለ አንደኛ ቆሮንቶስ መልእክት የተጻፈው ሐዋርያ ጳውሎስ በመጨረሻ የሕይወት ዘመኑ ላይ እስር ቤት ሆኖ እንደ ልቡ ተዘዋውሮ ማስተማር በማይችልበት የሕይወቱ መጨረሻ የእልፈቱ መጨረሻ አካባቢ ተቃርቦ እስር ቤት ሆኖ የጻፋቸው ደብዳቤዎች ናቸው። ስለዚህ ለቆሮንቶስ ቤተ ክርስቲያን ለማስታወስ፣ የቆሮንቶስን ቤተ ክርስቲያን ለማነጽ፣ የክርስቶስን ቤተ ክርስቲያን ለማሳሰብ ያን መልእክት ጴጥሮስ ሳይጽፍ በፊት የት ነው ያለው? በደቀ መዛሙርት ሕይወት ውስጥ የጌታ እራት የት ጋ ነው ተጽፎ የሚገኘው? እዛ ነው መገኘው።
መገኘት ያለበት እጅግ አስፈላጊ እጅግ የሚያስፈልግ ነገር እናርጎ ነው ኢየሱስ የተናገረው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ ኖራለሁ፣ እርሱ በእኔ ይኖራል። እኔን የሚበላኝ ከኔ የተነሳ ሕያው ይሆናል። እኔ ከአብ የተነሳ ሕያው እንደሚሆን የሚበላኝ ከኔ የተነሳ ሕያው ይሆናል። እውነት እውነት እላችሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ያለ ኢየሱስ ሐዋርያት ከተጠመቁ በኋላ መንፈስ ቅዱስ ከተሞሉ በኋላ ዳግም ከተወለዱ በኋላ የጌታ ራትን ሲተገብሩ መታየት ያለበት የጌታ ራትን ሲያከናውኑ መታየት ያለበት በሐዋርያ ሥራ ውስጥ ነው። ለምን? ሁሉ አንዲት ቤተ ክርስቲያን ልትተጋበት የሚገባ የቤተ ክርስቲያን መመሪያ የቤተ ክርስቲያን አካሄድ በሙሉ በሐዋርያ ሥራ ውስጥ ነው የምናገኘው። አንድ አምላክ በሥጋ መገለጡን ንስሐ መግባት በኢየሱስ ስም መጠመቅ ለኃጢአት ስርየት መንፈስ ቅዱስ መሞላት ዳግም መወለድ ከዛ ደህንነታችንን ለማስቀጠል የምንተጋባቸው ነገሮች በሙሉ የተቀመጡት በሐዋርያ ሥራ ውስጥ ነው እያልኩ ነው ያለሁት። ወደ ሐዋርያ ሥራ ሳንመለስ የመጀመሪያይቱን ቤተ ክርስቲያን መልክና ምስል ማግኘት አንችልም፣ አይቻልም። ስለዚህ እያልኩ ያለሁት ወንድሜ ኢየሱስ ሳይሞት ደሙን ሳይፈስ ቃል ኪዳን ውስጥ አዲስ ኪዳን ሳይመረቅ ሳይከፈት ነው የሰጣቸው ሥርዓቱን። ያኔ አይደለም የተገበሩት፣ ያኔ አይደለም የሆነው በእነሱ ሕይወት ውስጥ ኋላ የሚፈጽሙት ነገር ነው። አለበለዚያ ግን ተናዛዥ በሕይወት እያለ ኑዛዜው ይጸናል ይሆናል። አለበለዚያ ግን ተናዛዡ ሞት ሳይረዳ የተናዛዡ ሞት ሳይረጋገጥ ኑዛዜው ይጸናል ነው እያልን ያለ ነው። አለበለዚያ ሐዋርያት እዛ አይደለም ሥጋና ደሙን የተካፈሉት፣ በትክክል የሚካፈሉት ኋላ ላይ ነው። ልክ እፍ ብሎባቸው መንፈስ ቅዱስ ግን የተሞሉት በበዓለ ሃምሳ ቀን እንደሆነ ሁሉ ሰጥቷቸው የሚተገብሩት ግን ከመስቀል በኋላ። ስለዚህ የኔ ጥያቄ በትህትና የምጠይቀው ጥያቄ ሐዋርያ ሥራ 2:42 የጌታ እራት አይደለም እያልከኝ ከሆነ ሐዋርያ ሥራ ምዕራፍ 2:46 የጌታ እራት አይደለም እያልከኝ ከሆነ ሐዋርያ ሥራ ምዕራፍ 20:7 የጌታ እራት አይደለም እያልከኝ ከሆነ የት ጋ ነው የጌታ እራት በሐዋርያ ሥራ ውስጥ የምናገኘው? አለበለዚያ የጌታ እራት ለሐዋርያት ሕይወት አስፈላጊ አልነበረም ነው የሚሆነው። እነዚያ 12ቱ ብቻ አይደለም የነበሩት፣ እነዛ 120 ብቻ አልነበሩ። በጣም ብዙ ነፍስ በበዓለ ሃምሳ ቀን ተጨምሯል። የት አለ እነሱ በጌታ እራት ሲተጉ? የት አለ የጌታ እራት የተካፈሉበት? የት አለ ሥጋውን ሲበሉ ደሙን ሲጠጡ የተጻፈው? የት አለ? አንደኛ ቆሮንቶስ መጨረሻ ላይ ነው የመጣው፣ የቆሮንቶስ ቤተ ክርስቲያን ለማስታወስ። የት ጋ ነው ቤተ ክርስቲያን ሥጋውን የበላች ደሙን የጠጣችበት ከሞቱ ከቀብሩ ከትንሣኤ በኋላ የት ነው? አሳየኝ፣ አስተምረኝ፣ ደስተኛ ነኝ ለመማር። ስለዚህ የሐዋርያት ሥራ ምዕራፍ 2:42 የሐዋርያት ሥራ ምዕራፍ 2:46 የሐዋርያት ሥራ ምዕራፍ 20:7 የጌታ እራት ነው የሚናገረው እያልኩ ነው ያለው።
ካላሳየን የጌታ ናትስ በግልጽ ደግሞ ምግብና የጌታ አራት ተለያይቶ ምግብና ስጋና ደሙ ተለያይቶ ስጋና ደሙ ለብቻው ምግብ ለብቻው ተቀምጧል። ምንም የሚያወናብር ነገር የለም። ቀደም ስናገር እንደነበረው ምግብና ስጋውና ደሙ የተለያየ ነው። ተራው ምግብና የኢየሱስ ክርስቶስ ስጋና ደም ለየብቻ ግን አንድ ቦታ ተጠቅሶ የኔ ጥያቄ ግን ከገባ ማለት ነው በዕብራውያን ምዕራፍ 9 ላይ ተናዛዡ ሳይሞት ኑዛዜው አይጸናም ይላል። ክዳን ባለበት ቦታ ሁሉ ክዳኑ እንዲጸና የክዳኑ መስካሪ መሞት አለበት። Wherever there is a testament, the testator must die first. Jesus must die. ኢየሱስ መሞት አለበት። ስለዚህ እዛ ጋም የደነገገው የጌታ አራት እዛ ጋም ያቀበላቸው የጌታ አራት ስራ ላይ ከመዋሉ በፊት ተግባር ላይ ከመዋሉ በፊት ኢየሱስ መሞት አለበት። የስ ድንጋጌውን ደንግጓል። የስ ስራቱን ሰርቷል። ስራ ላይ ግን የሚውለው ከሞቱ በኋላ ነው። ስራ ላይ የሚውለው ግን ከሞቱ በኋላ ልክ እንደ መንፈስ ቅዱስ። ስለዚህ እኔ ከሞቱ በኋላ ቤተክርስቲያን ስጋውና ደሙን የተገበረችበት ቦታ ሳይየኝ ነው ማለት ያለው ወንድሜ። በቃ ሌላ ምንም አይደለም። ቤተክርስቲያን የአዲስ ኪዳኗ ቤተክርስቲያን ባሕርያ ሥራ ውስጥ የምናቃት ቤተክርስቲያን የት ጋር ነው ስጋውና ደሙን የተካፈለችው? አሳየኝ። መልእክቱ ማሳሰቢያ ነው። መልእክቱ የጳውሎስ ሕይወት መጨረሻ አካባቢ ነው። እንደውም የነ ጴጥሮስ አይደለም። ጳውሎስ 7 ዓመት በኋላ ነው የተጠራው። ከዛ ብዙ አገልግሎ ኦልሞስት ወደ ሕይወቱ መጨረሻ አካባቢ ሮም ያለ የጻፈ ነው። እስር ቤት ሆኖ የጻፈው ነው። ከዛ በፊት የታለ ቤተ ክርስቲያን በጌታ ራስ ስትጠጋ? የት ጋር ነው ያለው? በቤተ ክርስቲያን ሕይወት ውስጥ ንስሐ እናገኛለን። የኢየሱስን ጥምቀት እናገኛለን። መንፈስ ቅዱስ ሙላት እናገኛለን። የት አለ እናገኘው? እነዚህ ካልሆኑ ጥያቄ እየጠየቅኩ ነው ያለው። ከክርስቶስ ሞት ክርስቶስ ደሙን ካፈሰሰ በኋላ ክርስቶስ ስጋውን ከቆረሰ በኋላ መስቀል ላይ ከሞተ በኋላ ይሄው የተቆረሰው ስጋዬ ይሄው የተቆረሰው ደሜ ያለው የሚተገበረው ከዛ በኋላ የት ጋር ተተግብሯል? ይሄንን በትህትና መጠየቅ እፈልጋለሁ። ጌታ ኢየሱስ ይመስገን። ሌላው ባሕርያ ሥራ ምዕራፍ 2 ቁጥር 42 ላይ ሁሉም የእንግሊዘኛ መጽሐፍ ቅዱስ አማርኛ መጽሐፍ ቅዱሳችን እንዳጋጣሚ ሆኖ እንደ ሁኔታ ሆኖ ብዙ ኮፒ የለንም። ያሉንም ኮፒዎች የተበከሉ ናቸው። አዲስ ትርጉም ምን ይያሉ ያሉ ናቸው። ከዛ ውጪ ግን ክሬዲብል የሆነ እትም እናገኘው አንድ ነው። ስለዚህ በአማርኛ መጽሐፍ ቅዱስ ለማስረዳት አልችልም። በእንግሊዘኛው እንደማስረዳው ማለት ነገር ግን እየተረጎምኩ ነግራቸዋል። ለምሳሌ በአማርኛ መጽሐፍ ቅዱሳችን እንጀራን በመቁረስ ይልና በሙሉ ደስታ ምግባቸውን ይመገቡ ነበር ብሎ ምግቡንና የእንጀራ መቁረስን ለይቶታል። ያ እንጀራ መቁረስ የጌታ አራት ነው፣ ምግቡ ምግብ ነው ይያልኩ ነው ያለው። ما
በእንግሊዘኛ ፉድ ይላል ሚት ይላል የተለያየ ቨርሽኖች ግን ለይቶ ነው የሚያስቀምጡት ምግቡንና እንጀራ መቁረስ the breaking of bread and the eating of food separate በጣም የተለያየ አሁን ይሄንን ሐዋርያት ሥራ ምዕራፍ 2 ቁጥር 42 ሌሎች የእንግሊዘኛ መጽሐፍ ቅዱሶች በሙሉ ልክ እንደ አማርኛችን ምግቡንና የጌታ ራትን ለይቶ ነው የሚያስቀምጡት ሁሉም የመጽሐፍ ቅዱስ ትርጉሞች የእንግሊዘኛው የጌታ ራትንና ተራውን ምግብ ለይቶ ነው የሚያስቀምጡት ግን ባይብል በግልጽ ቋንቋ የሚያስረዱትን አንዳንድ ትምህርቶች አስረዳቸዋል በሐዋርያት ሥራ ምዕራፍ 2 ቁጥር 42 ነው አሁንም ማስረዳ ያለው በሌላ አንግል አሁን እዚህ አረማይክ የአረማይክ ባይብል ኢን ፕሌን እንግሊሽ የሚባለው ወይንም የአረማይክ ባይብል የአረማይክ መጽሐፍ ቅዱስ እትም በቀላል እንግሊዘኛ አረማይክ በነገራችን ላይ ትንሽ ነገር እዚህ መናገር የሚፈልገው መጽሐፍ ቅዱስ ሲተረጎም የአማርኛችንም ሆነ የእንግሊዘኛ ትርጉሞችም ሆነ ሁሉም ትርጉሞች የተተረጎሙት ከአረማይክ ከግሪክ እና ከዕብራይስጥ መጽሐፍቱ ነው የተተረጎመው እነዚህ ሶስቱ ነገሮች ናቸው ኦልድ ማኑስክሪፕት የሚባሉት ወይንም በጣም ወደ ኋላ ሄደን ልናገኛቸው የምንችሉ ክሬዲብል የሆኑ ነገሮች ልናገኝባቸው የምንችለው በአረማይክ ቋንቋ በግሪክ ቋንቋና በዕብራይስጥ ቋንቋ የተጻፉ መጽሐፍት ናቸው ስለዚህ የአረማይክ ቋንቋ እንደውም ኢየሱስ ክርስቶስ ራሱ በዘመኑ ይናገር የነበረ ቋንቋ ነው እግዚአብሔር ተመሰገነ ስለዚህ የአረማይክ መጽሐፍ ቅዱስ በቀላል አማርኛ የሚለው ወይንም አረማይክ ባይብል ኢን ፕሌን እንግሊሽ የሚለው ትርጉም ኢንተርፕሪቴሽን አይደለም ትርጉም የመጽሐፍ ቅዱስ እትም ምን ይላል እንጀራውንም በመቁረስ የሚለው እንጀራ የሚለውን ዩካሪስት ይለዋል in breaking of the eucharist ila min malet no qiddus qurbanin bemaqures ila selezi awun injera tablo baamarinyachin lay yetetergomaw baaramaik bible in plain english eucharist no milo weinem qiddus qurban ilo baamarinyachin qatta sitergomut qiddus qurban ilo ቅዱስ ቁርባን ይለዋል ሌላው ደግሞ ዊመንስ ኒው ቴስታመንት የሚባል የመጽሐፍ ቅዱስ እትም እንግሊዘኛ መጽሐፍ ቅዱስ እትም in their attendance at the communion that is the breaking of bread ይላል ስለዚህ ይሄኛው እትም Holy Communion አሁንም ቅዱስ ቁርባን በሌላ መልኩ Holy Communion ተብሎ የሚጠራው ምን እንደሆነ ሁላችሁም ታውቃላችሁ ቅዱስ ቁርባን ነው ስለዚህ ይሄ Women's New Testamentም ቅዱስ ቁርባን ይለዋል New Living Translation የሚባል የእንግሊዘኛ መጽሐፍ ቅዱስ ምግብን በመካፈል ይተጉ ነበር ይልና in the sharing of meals including the Lord's supper የጌታ ራት ይለዋል the Lord's supper
ስለዚህ ያረማይክ መጽሐፍ ቅዱስ ቅዱስ ቁርባን ካለው የዊመዝ ኒው ቴስታመንት መጽሐፍ ቅዱስ ቅዱስ ቁርባን ካለው ኒው ሊቪንግ ትራንስሌሽን የጌታ ራት ካለው ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የተጻፈው እንጀራውንም በመቁረስ የሚለው የጌታ ራት እንደዚሁ ሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ምን ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ያለው ቃል በኒው ሊቪንግ ትራንስሌሽን የእንግሊዘኛ መጽሐፍ ቅዱስ እንደዚህ ይላል። They worshiped together at the temple each day. በየቀኑ በመቅደስ አብሮ ሆኖ እያመለኩ ይላል። Met in homes for the Lord's supper. በየቤቱ የጌታ ራት ለመካፈል ይሰበሰቡ ነበር ይላል። ከዛ በኋላ and share their meals with great joy and generosity. ምግባቸውንም በትልቅ ደስታና በፍቅር ይካፈሉ ነበር ይላል። በትልቅ ደስታና በፍቅር ይካፈሉ ነበር። ስለዚህ ሁለት ነገሮች ተጽፏል እዚህ ውስጥ። በየቀኑ በየመቅደሱ ያመልኩ ነበር። በየቀኑ ቤት ለቤት የጌታ ራት ይካፈሉ ነበር። የጌታ ራት ነው የሚለው ይሄ። እሱ ብቻ ሳይሆን በትልቅ ደስታና ፍቅር ምግባቸውን ይካፈሉ ነበር ይላል። ሼር ያደርጉ ነበር ምግባቸው። በቆሮንቶስ ቤተክርስቲያን የጎደለው ነገር በትልቅ ደስታና በትልቅ ፍቅር ምግብን ሼር ማድረግ፣ ምግብን መካፈል፣ አብሮ መብላት፣ አብሮ መጠጣት ያደርጉ ነበር። ግን ከዛ ሌላ ቤት ለቤት የጌታ ራት ይቆርሱ ነበር፣ የጌታ ራት ይካፈሉ ነበር ይላል። ምግቡና የጌታ ራት ተነጥሎ ነው የተቀመጠው። እንጀራ እየቆረሱ የሚለውን የጌታ ራት፣ ምግባቸውን ይመገቡ ነበር የሚለውን ምግብ በግልጽ ለይቶ ነው ያስቀመጠው እዚህ ላይ በምንም በማያሻማመሉ። ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ያለውን ቃል ደግሞ ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ያለውን ከሳምንቱ በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ይላል አይደለ? እንጀራ ለመቁረስ ተሰብስበን ሳለን ምንድነው ያ እንጀራ? ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ያለው ስንል ኒው ሊቪንግ ትራንስሌሽን ባይብል ኒው ሊቪንግ ትራንስሌሽን የሚል የእንግሊዘኛ መጽሐፍ ቅዱስ ምን ይላል? On the first day of the week we gather with the local believers to share in the Lord's supper. ከሳምንቱ በመጀመሪያ ቀን በአካባቢ ወይንም በቦታ ካሉት ደቀ መዛሙርት ጋር የጌታ ራት ለመካፈል ተሰብስበን ሳለን ይላል። ስተረጉሞ ማለት ነው የጌታ ራት ለመካፈል ተሰብስበን ሳለን። ስለዚህ የጌታ ራት ይለዋል። ቅድም ያልኳችሁ የአረማይክ ባይብል ኢን ፕሌን እንግሊሽ የሚለው ወይንም አረማይክ መጽሐፍ ቅዱስ በቀላል እንግሊዘኛ የሚለው ደግሞ in the first day of the week when we assemble to break the Eucharist. ከሳምንቱ በመጀመሪያው ቀን ቅዱስ ቁርባን ለመቁረስ ተሰብስበን ሳለን ይላል። ቅዱስ ቁርባን ለመካፈል ተሰብስበን ሳለን ነው የሚለው ዩካሪስት። ስለዚህ ወገኖቼ
ሌሎች የመጽሐፍ ቅዱስ ትርጉሞች በሙሉ የኢየሱስን ክርስቶስን ሥጋና ደም የሚያመለክተውን እንጀራ መቁረስ ተብሎ በቀላሉ የተቀመጠውን ቅዱስ ቁርባን የጌታ ራት የሚል ነው ምናገኝ እንጀራ መቁረስ ስለዚህ እንጀራ መቁረስም ተብሎ ተተርጉሟል ቅዱስ ቁርባን ለመብላት ተብሎም ተተርጉሟል የጌታ ራትም ተብሎ ተተርጉሟል እንደገና እንጀራ መቁረስ ተብሎ በተተረጎመበትም ይሁን ቅዱስ ቁርባን ወይ የጌታ ራት ተብሎ በተተረጎመበት ቦታ ምግቡና የጌታ ራት ተለይቶ ተቀምጦ ተለይቶ ተቀምጦ ስለዚህ በእንደዚህ አይነት ሁኔታ ውስጥ የጌታ ራት አይደለም ብሎ መሟገት ተራራን እንደ መግፋት እንዳይሆንብን እላለሁ ወገኖች ጌታ ኢየሱስ ይመስገን ኢየሱስ ይባረክ ሌላው እንደው ነካርጌ ለማለፍ የምፈልገው ለመታሰቤ አድርጉት ይላል ጌታ ኢየሱስ ለመታሰቤ አድርጉት መቼም የሚታሰበው አንድ ነገር ከሆነ በኋላ ነው ብለናል ቅድም ወደ ሷል መለስም ግን ገላትያ ምዕራፍ 3 ላይ Do it in remembrance of me. ለመታሰቤ አድርጉት የሚለው ነገር በመስቀል ላይ ሆነውን በምን አይነት ሁኔታ እንደምናስብ ለመናገር ይፈልጋለሁ። የማታስተውሉ የገላትያ ሰዎች ሆይ ገላትያ ምዕራፍ 3 ቁጥር 1